ጤና ይስጥልን ተመልካቻችንና አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። እኔም ፋኖ ነኝ። ግፍን የምትጸየፍ የፋኖን ዓላማ የአማራውን ትግል ከልብ የምደግፍ ው የዝግጅታችን ርዕስ በአጀንዳችን ኃይለ ቃል አድርገን የምንነሳው አማራ ፍጠን ፍጠን ፋኖን አድን ቶሎ በሚል ርዕስ ይሆናል። በዚህ ርዕስ ዙሪያ እንግዲህ ውይይት የምናካሄደው ከአስፋው ጀቤሳ የጥቁር አንበሳ ብሔራዊ ንቅናቄ እና ደግሞ የቴክኒኩን ስራ በሚመለከት ከኛ ጋር ኃላፊነቱን ሊወጣ ከቀረበው ወንድማችን ከበረከት አንበሉ ጋር ይሆናል። እኔም አፈወርቅ አግደው በአወያይነት ትቀርባለሁ። እንግዲህ በዚህ ዙሪያ አንዳንድ ሀሳቦችን ከመለዋወጣችን አስቀድሞ መረጃዎችን እንደተለመደው እንቀባበላለን። የፍርድ ቤቶች ውሳኔ እየተዘቀዘቀና ፍትህ እየተበላሸ መምጣቱን የደረሱን ዜናዎች ያመለክታሉ። በተለይ ስንታየሁ ቸኮል የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊ ታፍኖ ከታሰረበት ጊዜ ጀምሮ ያለበት የእስር ሁኔታ እጅግ አሳዛኝና ለጤንነቱም አዋኪ በመሆኑ የስራ ማቆም አድማ ማድረጉን መረጃችን ይገልጻል። ከዚህም ጋር ተያይዞ በፍትህ ስርዓት ዋስትና መብታቸው ተጠብቆ በውጭ ሆኖ መከራከር እንዲችሉ ፍርድ ቤት ያስተላለፈውን ውሳኔ ፖሊስ አልቀበልም በማለቱ ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በእስር ቤት በፖሊስ እምቢተኝነት አሁንም እየተጉላሉ መሆናቸው እጅግ አሳዛኝና ዘግናኝ የፍትህ ስርዓት መሆኑን ያመለክታል ሲሉ የፍትህ ስርዓት ቁንጮ ተብላ በፌደራል መንግስቱ ጠቅላይ ፍርድ ቤት ፕሬዝደንት የተባለችው ይህንን ስራ በኃላፊነት መወጣት ያቃታት ወይዘሮ መዓዛ አሸናፊ ምን ትሰራለች የሚሉ የህግ ባለሙያዎች ትችት እየተከታተለ እየመጣ ይገኛል። በሌላ በኩል ኢትዮጵያ በአሳሳቢ ሁኔታ ላይ እንደምትገኝና የኦሮሞማዊ ጽንፈኛ አስተሳሰብ ኢትዮጵያን ከዛሬ 400ና 500 ዓመት በፊት ወደ ነበረው የአባገዳ ስርዓት ለመመለስ የተዘጋጀና ሌላውን ባህል ሰልቅጦባት ከ3000 ዘመን በላይ የነበራትን ስልጣኔ በቀጥታ አባገዳው ስርዓት ለመመለስ እየሰሩ መሆናቸውንና ተክተውም በዚህ ጉዳይ የራሳቸውን እንቅስቃሴ አደራጅቶ መንቀሳቀሳቸው የማይካሄድ መሆን ከሽመ አብዲሳ የፌስቡክ ላይ ከተጻፈ በመነሳት እውነተኛነቱ እየተረጋገጠ ስለሆነ የኢትዮጵያ ሕዝብ እንደገና ከ500 ዓመት በፊት የነበረውና አደገኛነቱና ወረፋፋቱና የሰውን ባህል የማጥፋቱ በተለይም ደግሞ በአባገዳ ስርዓት ብቻ ተደርጎ የሌላው እምነት የሌላው አስተሳሰብ እውነተኛ የኢትዮጵያ ታሪክ የሚፋቅበትን ጉዳይ ዝም ብለህ ከምትመለከት ከአሁን ሰዓት ጀምሮ ክንድን አንስተህ ካልተባበርክ የኢትዮጵያም የታሪክም የባህልም የእምነትም መበላሸት እንዳለ እወቅ የሚሉ ማህበራዊ ቀስቃሾችና የታሪክ አዋቂዎች ከወዲሁ ሀሳባቸውን እያጋሩ ይገኛሉ። ከዚህም ጋር በተያያዘ በአብይ አህመድ አማካይነት ሁሉንም ተደርጋለን እንዲህ አይነቱም እንቅስቃሴ ቢካሄድ ይህን አንከዳ በአብይ አይሸረሽርም የሚለው ሆዳደር ጋዜጦች ጊዜ ዘረኝነት እየሰፋ መምጣቱን ደርሰን ሁሉም ነገር ተደምስሶ ጠብቷል የሚሉ ብልሽታዎች ስለሚታዩን ምን እየሆነችና ዘረኝነትን ለምን በግልጽ አትነግሩንም ብሎ ወደ ህዝብ ጉያ ለመወሸቅ ያቀም ጥያቄ በተመለከተ አንድ ከፍተኛ የኦህዴድም ማዕከላዊ መንግስት ባለስልጣን እናንተ የምታስቧት ኢትዮጵያና እኛ አድርጋት ኢትዮጵያ የሰማይና ምድርን ያህል ይራረቃሉ ብሎ መልስ በመስጠታቸው እንግዲያውስ ይህንን የምንዳደርጉ ከሆነ እኛም ኢትዮጵያ እንደምትመሰርቱ ብናውቅና የድርሻችንን ብንወጣ እስከሚያሰኝ ድረስ የራሳቸውን የአድርባይነት መንፈስ መናገር የጋዜጠኝነት ረከሰ ተግባር ሲሉ የተለያዩ ለሙያ ታማኝ የሆኑ ጋዜጠኞች በዚህ አስተሳሰብ ላይ ሲተቹ ቆይተው ሊናቸው ሆድ ያደረጉ በመሆናቸው አፈርንባቸው የሚለዋሉ። ይህም ሲሆን በሌላ በኩል ደግሞ በአሁኑ ሰዓት በፋኖ ላይ እና በአማራ ላይ ቀጥተኛ ጥቃት መሰንዘሩን እና ጥቃቱ የሆነ ጥፋት እያስከተለ መምጣቱን በተመለከተ የአገሪቱ የጸጥታ ምክር ቤት የውሸታ ውሸት የሆነ መግለጫ መስጠቱ ከእውነት ጋር ሰኑ ሲሉ እውነቱን ከውስጥ ፈልፍሎ የሚያውቁ የመረጃ ምንጫችን ለእኛ አድርሰዋል። በአማራ መኖሩን እናረጋግጣለን፣ ፋኖን እንደመስሳለን፣ እየደመሰስንም በፋኖ ስም የሚነግዱትን አንዳንድንም በምንወስድባቸው ደስታ የተሰማቸው የአማራ አካባቢ ወይም በአማራ ዞን ውስጥ የሚኖሩ አንዳንድ ሰዎች በህዝብ መልክ ተነስተው በሰላማዊ ሰልፍ ድጋፍ ሰጥተዋል እያሉ ህዝቡንና ህዝብን እርስ በርስ ለማጋጨት የተጀመረው የደህንነቱ
መዋቅር የዘረጋው የማጥፊያ ሰንሰለት እየሰራ መሆኑ እጅግ ዘግናኝ ነው በማለት ህዝብ ከህዝብ ጋር ሊጣላ እንደማይችል እየታወቀ ነገር ግን ለጥቅማቸው የሰገዱ ሰዎች ህዝብን በዘርና በጎሳ ወይም በአስተሳሰብ እርስ በር ሊያዋጉትና ፋታ ሊያሳጡት ከዛም አልፎ በደም ሊያጨማልቁት መፈለጋቸው ሊወነጀልና ሊወገዝ የሚገባ ስለሆነ ህዝቡ ሆይ ንቃ የሚል መልእክት የሚያስተላልፉ ሀገር ወዳዶች በርካታ መሆናቸውን ከደረሰን መረጃ ማረጋገጥ ችለናል። በሌላ በኩል ከዚህ ጋር በተያያዘ የፋኖ ሞላ ደስዬ ዛሬ በመስዋዕትነት ግዳጅ ወጣ ያለፈው ፋኖ የሚመስል ለመናገር ሞክሩ ነት አማራነትን ማስከበያዊነትን መታደግ በምንም አይነት የህልውናን አደጋ መቋቋምና ሀገርና ህዝብን በክብር አንገቱና ደረቱን ቀና አድርጎ መጓዝ እንዲችል ከሚመጣው ጠላት ጋር አብሮ መዋደቅ ጠላትን ድባቅ መምታት ክብርን የበላይ አድርጎ በነፃነት መኖር ማለት እንጂ በግለሰብ ጥላቻ ላይ የተመሰረተ አለመሆኑን ገልጾ አንዳንድ አላማዎቻችንን ተሸካሚ መስሎ ከውስጥ ገብቶ የሚበረብሩን መኖራቸው መታወቅ አለበት። እኛ ግን የምንሰዋው ለእውነት ነው በማለት ቃሉን እንደጠበቀ እንደ አጼ ቴዎድሮስ የህይወቱን መስዋዕት ለኢትዮጵያ ያደረገ መሆኑ ከደረሰን መረጃ ስንረዳ፣ በሌላ በኩል ደግሞ ፋኖን የማሳደዱ ጉዳይ ከፋኖቹም ባሻገር አልፎ ቤተሰቡንም ሁሉ የማሰቃየት ጉዳይ በቦረና ሳይንት ላይ የደረሰ መሆኑን በተለይ በቦረና ሳይንት የሚኖረው ፋኖ ደጀኔ የሚባለው በስራ ጉዳይ ወደ ሌላ ቦታ ሄዶ በቆይቶ ምክንያቱም የህክምና ሳይንስ 7ኛ ዓመት ተማሪ ሆኖ አገሩን ለማዳን ወደ ጦርነት ገብቶ እናት ኢትዮጵያን ከታደገ በኋላ በደረሰበት ጉዳት አንድ እግሩ ተቆርጦ ወደ ቤቱ በመምጣት ላይ ሳለ እሱን መንቀሳቀሻውን ለይተው ካወቁ በኋላ ቤቱን ለማስፈተሽና ለማስበርበር ሲሞክሩ ከሌሊቱ በሰባት ሰዓት አካባቢ በተሰነዘረበት የቤት ላይ ጥቃት ባለቤቱ ብድግ ብላ በመውጣት እነኝህን ወንጀል ካድሬ ታጣቂዎችን ሁለቱን ግንባራቸውን መታ ከጣለቻቸውና ከገደለቻቸው በኋላ ወደ ጫካ መግባቷን የደረሰን መረጃ የሚያመለክተው እንግዲህ የፋኖ ቤተሰብ መሆን ምን ያህል ከባድ እንደሆነ ነው። ስለሆነም ፋኖን ይመራሉ የሚባሉትም እነ ማስረሻ ሰጠን ቤታቸው እየተሰበረና ዘመዶቻቸውም የነ ዘመነ ካሴ ሁሉ ስቃይ ላይ እንደሆነ ባለፈው መዘገባችን ይታወሳል። ከዚህም ጋር ደግሞ አንዳንድ ሰው ሰዎች ብልጽግና ማለት በአሁኑ ሰዓት የአባ ገዳ ስርዓት አራማች ሆኖ በኦሮሞማዊ ስርዓት በኦሮሞ አካባቢ ተፈጻሚነቱ እየጎላ መጥቶ ወደ ተቀረው የኢትዮጵያ ግዛቶች እንዲሰራጭ በማድረጉ ሂደት ማዕከላዊ መንግስትን በመወከል ጠቅላይ ሚኒስትር የተባለው አብይ አህመድ አደገኛና ዘረኛ የውሸቶች አለቃ የሆነው ይህንኑ እያዘጋጀ የኢትዮጵያን ታሪክ ቅርሷን ማውደም ኢትዮጵያ የሚል ስም መጸየፍ ጋር የተያዙ በርካታ እርምጃዎችን የብልጽግና ፓርቲ ብሎ የጠራው ኢትዮጵያ እዛ ውስጥ እንዳይገባ በሚያሻማ አይነት መንገድ የራሳቸውን ኦሮሞማዊት ኢትዮጵያን ሰልቅጦ ለማበጀት መሆኑ አሳፋሪና በሀገር ላይ የክደት ወንጀል ነው የሚሉ በርካታ ኢትዮጵያውያን በቁጣ ሀሳባቸውን እንደሚገልጹ ለማወቅ ተችሏል። ከዚህም ጋር ተያይዞ አሸባሪ ብሎ የሚጠራውን ህወሓትን በአንዳንድ ቦታ ላይ ደግሞ አማጽያን እያለ እርቅ አይነት ነገር ሲመጣ በማለሳለስ፣ በሌላ በኩል ደግሞ እነኛም የራሳቸውን አመጻ ወደ ማሳየት ሲደርሱ ደግሞ ሽብርተኞች፣ ጁንታዎች እያለ በየጊዜው የተለያየ ስም እየሰጠ ህብረተሰቡን የሚያወናብደው ይሄ ኦሮሞማዊ የኦህዴድ ተረኛ ዘረኛ አገዛዝ የጀመረው እንቅስቃሴ ህዝብን በጥርጣሬ ውስጥ የከተተ መሆኑ በይፋ እየታወቀ መጥቷል የሚሉ መረጃዎች ደርሰውናል። ይህም በዚህ እንዳለ በአሁኑ ሰዓት አብይ አህመድ በአፍሪካ ህብረት አማካይነት መካሄድ አለበት የሚባለውን የግድቡን ስራ ገና ሶስተኛው ዙር ሙሌት ከመጀመሩ አንድ ሁለት ሶስት ሳምንት ሲቀር ጉዳዩን ወደ አረብ ሊግ አገሮች በመውሰድ በተለይ በዩናይትድ አረብ ኤሚሬትስ ውስጥ ያንን ለማከናወን መስማማቱን ደረሰን መረጃ አለ። ይህ ደግሞ እጅግ አሳዛኝ ከመሆኑም አልፎ የዩናይትድ አረብ ኤሚሬትስ የአፍሪካ ጉዳይ ኃላፊና እንዲሁም ደግሞ የድርድሩን ሁኔታ የሚያመቻቸው ልዑል ሼክ ቡት ቤንሃም በጉዳዩ ላይ የማዘጋጀት ሁኔታ ለኢትዮጵያውያን ግልጽ ባልሆነ መንገድ ግብጽና ሌሎቹ በሚሳተፉበት መንገድ አብይ በምስጢር እንደገና ሴራውን ለመጀመር ሞክሮ ከዚህ ቀደም መገደብም ቢሆን የወንዝን የተፈጥሮ አካሄድ መቀየር ተገቢ አይደለም የሚለው የማሻ ንግግሩ ከመግሃድ ጋር አብሮ የተገናኘ ነው ሲሉ ሀሳብ በርካታ የውስጥ መረጃ አዋቂዎች ይናገራሉ። በአሁኑ ሰዓት ከህወሓት ጋር ምንም አይነት ድርድር የለም የሚለው የለገሰ ቱፋ ንግግር ትናንትና የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባይ ከሆነችው
ወይዘሮም ወይም ወይዘሪትም እንዳንላት እንድኝ ስለምትል ምን እንደምንላት ባናቅም በስሟ ብቻ ቢለነ ስዩም ስትናገር በአሁኑ ጊዜ በጥሬ ገንዘብ ለትግራይ ክልል በህዋት ስር ላለው ለህዋት መንግስት ካልሆነ ለማንም ሊሆን አይችልም። ምክንያቱም አካባቢ በችግር ውስጥ እንዳለና አካባቢ የሚቆጣጠረው የህዋት መንግስት መሆኑ እየታወቀም 2.1 ቢሊዮን ብር በጥሬ ወደ ባንክ የተላለፈ መሆኑ፣ ሁለተኛ 783,000 ሊትር ነዳጅ ወደ ትግራይ የተንቀሳቀሰ መሆኑ፣ 87,000 ሜትሪክ ቶን እህል የተሸጋገረ መሆኑ ይታወቃል። ይህንን በተመለከተ አካሄዱ በእርግጥ የተራበውና በጦርነት የተጎዳው የትግራይ ህዝብ የሚመገብ ቢሆን ኖሮ መልካም ነው የሚሉ የውስጥ አዋቂ ምንጮች ሲተቹ፣ ይሄ በአሁኑ ሰዓት በክረምቱ ላይ ጦርነት በኢትዮጵያ በተለይ ደግሞ በአማራውና በአፋሩ አካባቢ ለማድረግ እየተሰናዳ ያለው የህወሓት ጦር አዲስ ምልምሎች የሚበሉበትና የሚጠጡበት የሚበሉበት ሊሆን ስለሚችል ጉዳዩ በኢትዮጵያ ላይ ጦረኞችን የማጠናከር ስራ አብይ አህመድ ከህወሓቶች ጋር አማራን በማጥፋቱ ረገድ የጋራ ግብና አንድነት ስላለው አውቆ እየሰራ፣ በሌላ በኩል ደግሞ አሸባሪ እያለ ህዝቡን ለማታለል የሚጠቀማቸው አሳሳችና የውሸት አንደበቶቹ የውሸቶች አለቃ መሆኑን ያረጋግጣል የሚሉ በርካታ ሰዎች ይኖራሉ። እንግዲህ ይህንም በምንመለከትበት ጊዜ አሁን ኢትዮጵያ ያለችበት ተጨባጭ ሁኔታ በጣም አሳዛኝ መሆኑንና ብልጽግና እንደሚመስል የሚናገሩ ሰዎች በንብ አስመስለው አምጥቷል። የንቡን አንገት ጅብ በማስመሰል የተራበጀው ስለሆነ አፉን እንደሚከፍት፣ ነገር ግን የህወሓት ልጅ መሆኑን ለማሳየት ደግሞ ብልጽግናን አንገቱንና ማጅራቱን ማስመሰል፣ ንቦች ደግሞ ቆሻሻቸውን የሚጸዳዱበትን አሁን ብልጽግና ራሱን የሚሰይምበትን አምፖል እዛ ውስጥ በመሰካት እንዲህ አይነት ሴራ በኢትዮጵያ ላይ ይከናወናል የሚል የጥበብ አሳሳል አዋቂዎች ያንን በግልጽ አስቀምጠዋል። እንግዲህ ይህንም በዚህ ከወሰድ የኢትዮጵያ ህዝብ በአሁኑ ሰዓት የጀመረው የድርድር ሁኔታ በምን አይነት እንደሆነ ለህዝቡ ይፋ የማድረግ ኃላፊነት ያለው ይህ የአብይ አገዛዝ ዘረኝነትን ከማስፋፋት ውጪ ሌላ እንዳልሆነ አውቆ የኢትዮጵያ ህዝብ ታሪኩንና ቅርሱን ከማስፈረስ ባሻገር ነፃነቱን የማስጠበቁም ተቃራኒ እርምጃ የሚወስዱትን እነኝህን ዘረኞችን አብሮ በጋራ መታገል ግድ መሆኑን ማወቅ አለብን በሚል የተሰሙ ዜናዎች ዛሬ በአበይትነታቸው የምናጋራቸው ሆኖ ተገኝቷል። እንግዲህ ተለመደው ለዚህ ውይይት የአማራ ህዝብ ፍጠን ኖን አድን ቶሎ የሚለው ርዕስ መወያያችን ይሆናል። ለዚህ ውይይት እንግዲህ ከአስፋው ጌታቸው፣ አስፋው ጀቤሳ ከጥቁር አንበሳ፣ በቴክኒኩ ረገድ ወንድማችን በረከት አንበሉ አብሮን ይቆያል። እንደሱ እኔ አፈወርቅ አግደው አወያያለሁ። የዚህን ርዕስ በተመለከተ እንግዲህ ከሚሰነዘረው አገራዊ ጥቃትና አማራ ማጥፋት አንጻር የፋኖን ወቅታዊ ሁኔታ ምንድን ነው ትላለ? አስፋው በዚህ ላይ ሀሳብን እንድትሰጥ አመሰግናለሁ። እሺ፣ ያው እንግዲህ በመርሩ መሰረት እኔም ፋኖ ነኝ ብዬ ጀምራለሁ። እኔም ፋኖ ነኝ። መላው የኢትዮጵያ ህዝብ ዘር ቀለም ሳይገድበው ሁሉም ፋኖ ነኝ ብሎ ይህንን ግፈኛ ስርዓት እንዲታገል ነው የምናሳስበው። የዚህ የፋኖ ነኝ ዘመቻ በቃላት ደረጃ ብቻ ሳይሆን በተግባር ፋኖነትን የሚገለጽ መሆን መቻል አለበት። እኔም ፋኖ ነኝ ስንል በትግሉ ውስጥ ገብተን እያንዳንዳችን ለትግሉ የምናበረክተው አስተዋጽኦ መመዘን መቻል አለበት ባይ ነኝ እና አሁንም እኔም ፋኖ ነኝ። እኒያም በዚች ሰዓት እያበረከት ነው ማህበረሰቡን እያነቃን ያለንበትም ሁኔታ የዛው የፋኖነት ተግባራችንን እየተወጣን ነው ከርቀትም ቢሆን ብዬ ነው ማምነው። ስለዚህ ዛሬ በርዕሳችን የአማራ ህዝብ ሆይ ፍጠን ፍጠን ፍጠን፣ ጊዜ የለም፣ ፋኖን ፈጥነህ አድን ነው የሚለው ርዕሱ። ይሄ የተግባር መመሪያ ያክል ነው የምንወስደው። ምክንያቱም እርምጃው ከየፋኖን ትግልና እንቅስቃሴ መንግስት እየወሰደ ካለው እርምጃ ጋርና ከሱ ስኬትና ውድቀቱ ጋራ ከፋኖ አጠቃላይ የአደረጃጀትና የፋኖ የትግል ግብ ከየት ተነስቶ ወዴት ይሄዳል የሚሉ ነገሮችን በሙሉ ታሳቢ ያደረገ መሆን መቻል አለ። መንግስት ምን እያደረገ ነው? ዛሬ እንደፈለገ በክልሉ ፕሬዝዳንት በነ ይልቃል ከፍ ያለው አማካኝነት ባገኘው ሰፊ በር ገብቶ የመከላከያ ሰራዊት ብቻ ሳይሆን የኦሮሞ ሰራዊት ወይንም የኦሮሞ ልዩ ኃይል የሚባለው የአማራ ልዩ ኃይል ልብስና ዩኒፎርም እንዲለብስ ተደርጎ ነው ፋኖ እየተገደለ ያለበት ሁኔታ። ስለዚህ የአማራ ህዝብ የመከላከያ ሰራዊት በአማራ ክልል ውስጥ ገብቶ እንደዚህ አይነት አሁን ፋኖን መግደል ተጀምሯል፣ ማሰር ተጀምሯል። እያንዳንዱ ልጆችህ ከ5000 በላይ ደርሷል በራሱ በመንግስት ቃል እንኳን በክልሉ
ኮሚኒኬሽን የከተነገረው አኳያ እንኳን ከወሰድ ነው ከአምስት ሺህ በላይ ያልበለጡ ፋኖች በየቦታው እየተለቀሙ የታሰሩበትና እስር ቤት የገቡበት ሁኔታ ውስጥ ነው። እነዚህ ደግሞ ይህን ያህል ህዝብና ፋኖ ማለት ደግሞ የእያንዳንዱ የአማራ ህዝብ ልጅ ማለት ነው። ስለዚህ ማን ነው ፋኖን የሚታደገው? የፋኖ የትግል ስትራቴጂ ምንድን ነው ያለው? ከህዝባዊ እምቢተኝነትና ከህዝባዊ ንቅናቄና ከህዝብ ጋር አብሮ ተሰናስሎ እጅና ጓንት ሆኖ የሚሄድ ትግል ነው እንጂ ፋኖ እንደ አንድ አማጺ መጀመሪያም አልተደራጀም በአማጺ መልክ። ስለዚህ ራሱን ከሚመጣበት ሌላ ጠላት ለመከላከል ሲል ብቻ የሰለጠነና የተደራጀ ኃይል ነው እንጂ እንደ አንድ ነፃ አውጪ አማጺ የመጠለያ ሀገር ፈልጎ የመሰልጠኛ ቦታ ፈልጎ ስንቅና ሎጂስቲኩን የሚመጣበትን ጥይት ሲያልቅበት መሳሪያ የሚመጣበትን ይህንን ነገር በሙሉ ያደራጀና በዛ መልኩ የሚታገል ኃይል አይደለም። ወይንም እንደ አንድ እንደ ድሮ ፋኖ ወይንም አንድ ሽፍታ ደመኛውን ለመግደል ጫካ ገባ ትላለ። 30 ጥይት በክላሽ ውስጥ ካለ 30 ጥይቱን 30 ዓመት ሊቆይበት ይችላል። ምክንያቱም እሱ የሚፈልገው ማንን ነው? ደመኛውን ነው። ደመኛውን ነው የሚፈልገው። ደመኛውን አግኝቶ እስኪገልና እስኪወጣ ድረስ 30 ጥይት ለ30 ዓመት ወይንም እድሜው እስካለ ድረስ ጫካ ውስጥ ሊኖር ይችላል። ፋኖ አሁን የአማራን ህዝብ ነፃ ያወጣል ብለን ስናስብ የአማራ ህዝብ አጠቃላይ ቁጭ ብለህ እነ ዘመኔ ካሴ ጫካ ገብተው ተደብቀው ራሳቸውን በመከላከል ነፃ ያወጣሉ ወይ ብለህ ነው የምትጠብቀው? ወይንስ ነገ ዘመነ ካሴ ተገደለ ተያዘ ሲባል በየቦታው ሙሾና ዘፈንና ቀረርቶ ለማሰማት ነው የተዘጋጀው የአማራ ህዝብ? የአማራ ህዝብ ጊዜ አትስጥ፣ ፍጠን ፍጠን ፍጠን፣ ፋኖን አድን ስንል የፋኖ ትግል የተሳሰረ መሆን መቻል አለበት። ከአማራ ህዝባዊ እምቢተኝነትና ከአብዮት ጋር መያያዝ አለበት። ከዚህ ከለየኸው የፋኖ ትግል ከባህር የወጣ አሳ ነው የሚሆነው። የፋኖ ትግል ከህዝብ ውስጥ ከወጣ፣ የፋኖ ትግልን ከህዝብ ተለይቶ መከላከያ እንደፈለገ በአማራ ህዝብ ውስጥ መሀል ገብቶ ወዲያና ወዲህ እየሄደ አድራሻ እየፈለገ ሄዶ ቤት የሚያቃጥልና የተደበቁበትን የሚከታተልና እያንዳንዳቸውን በነፍስ ወከፍ የሚይዝም የሚገድል ከሆነ እንዴት ነው ፋኖ አማራን የሚታደገው? በቃ ለየልህ፣ ባሪያነትን አምነህ ተቀበልክ ማለት ነው። ስለዚህ የመንግስት ሰራዊት በመጀመሪያ ደረጃ በፊትም ብለናል፣ እንደ ጥቁር አንበሳ ብሔራዊ ንቅናቄ አማራ ክልል ውስጥ ገብቶ የአማራን ፋኖ ለዛውም ትላንትና ያንን መከላከያ ሰራዊት ነፃ ያወጣ ቀድሞ ራሱን ሰውቶ በር ከፍቶ ለትግሉ አጋር የሆነን ኃይል ዛሬ መጥቶ መከላከያ እንደ መከላከያ ሰራዊት በመንግስት ታዞም በእና ጀነራል አበራው እየተመራ መጥቶ ፋኖን የሚገድል ከሆነ በዚህ ሁኔታ ውስጥ መከላከያው ሰራዊት የኢትዮጵያ መከላከያ ሰራዊት አይደለም። ስለዚህ የአንድ የአብይ አህመድ የግል ጋርድ ነው። ስለዚህ የአማራ ህዝብ መከላከያን እንደ መከላከያ ሊታይ የሚችልበት እድል የለምና ራስ ላይ አንድ ወራሪ እንደመጣብህ ቀኝ ገዢ እንደመጣብህ እንደንም ወጥተህ የሚሄድበትን የሚገባበትን መንገድ እያስተጓጎልክ እንቅስቃሴውን ሁሉ በማደነቃቀፍ ፋኖዎችን መታደግ መቻል አለበት። በቃ አማራ ላይ ህዝባዊ አብዮትና እምቢተኝነት የሚተኛበት ቁጭ ብለህ የምትነግድበት የምትበላበት የምትጠጣበት ሰዓትም የለም። ፍጠን ምን ለዚህ ነው ያለዛነ ዘመነ ካሴ ተገደሉ ልታለቅስ ነው? ቀጥሎ ከላይ ይገደላል። ትግሉን ማን ነው የሚመራው? እንዴት ነው የሚመራው? ስለዚህ የአማራን ህዝብ አሁን መንግስት እያካሄደ ካለው ዘመቻ እና ኦፕሬሽን አኳያ የሚመጥን ህዝባዊ እምቢተኝነቱ ጩኸቱ ለዓለም አቀፍ ማህበረሰብ ሊሰማ በሚችል መልኩ መንግስት ምንም የስነ ስርዓት ወይም የህግ ጥሰት በሌለበት ክልል ላይ ገብቶ ነገ ለስልጣኔ ያሰጉኛል ያላቸውን የአማራ ልጆች ለምን መሳሪያ ያዛችሁ? ትላንትና የሱን ስልጣን ከቲፒኤልኤፍ ለመታደግ ሲባል ዝመት፣ ዱላም፣ ቆመጥ ይዘህ ውጣ ብሎ አወጀ ከአንዴም ስድስት ጊዜ። ዛሬ ደግሞ ሌላኛውን ጠላቱን ተደራድሮ ጦርነቱን ጋፕ ማድረግ በቻለበት ሰዓት ደግሞ ዞር ብሎ መጥቶ ይሄንኑ ፋኖ ለምን መሳሪያ ያዘ መሳሪያን ካልነጠቅኩ ብሎ ግብግብ እየገጠመ ነው ያለው። ይሄ ፍትሃዊ አይደለም፣ ልግዛህ ማለት ነው። ስለዚህ የአማራ ህዝብ አንድም ፋኖን ከምታስገድል ወይ ባርነትን ተቀብያለሁ ብለህ ባርነትን አውጆ ባርነትን ተቀብሎ ቁጭ ማለት ነው። ያለዛ ግን እናንተ መከታ ነው ልጆቻችሁ እንደዚህ በጫካ ውስጥ ሊሳደዱ ሊገደሉ ሊታደኑ አይገባም። ለዛ እድል መስጠት የለብህም። መዋቅሩን የአማራን አስበዩን አስገዳዩን መዋቅር ከሱ እኩል ከፋኖ እኩል መገዳደር እኔ ብያለሁ። ዘመነ ካሴ ያኔኛ ለስልጣን አይደለም ሲል
ስልጣን ካልያዝክ የክልሉን መዋቅር ይሄን ያረጀውን ብአዴንን ካልጣልክና ካላስወገድክ በስተቀረ የአማራ ህዝብ ነፃ ልትወጣ አትችልም። ስለዚህ የአገራዊ ጸጥታና ደህንነት ምክር ቤቱ እንደምታውቁት ያኔ እኛ ለፋኖ ስትራቴጂ ብለን የትግል አጋርነት ጥሪ ብለን ወደ 5 እና 6 ስትራቴጂዎችን በሰጠን በእለቱ ነው ማታ እነ አብይ አህመድ ተሰብስበው በፋኖ ላይም ሆነ ነፃ እርምጃ የሚወስድ የደህንነት ምክር ቤቱን አቋቁመው መግለጫ የሰጡት እንደምታስታውሱ። አሁን በአንድ ወር ውስጥ ያለውን የዘመቻ ሁኔታዎቻችንን ደግሞ ገምግመው ምን ውጤት አገኘን፣ ምን ተቸገርን፣ ህዝቡ ምን እያለ ነው፣ ህዝቡ ከለከለን አልከለከለን የሚል የህዝቡን ዳተኛነት እያዩ በቀላሉ ከዚህ በኋላ እያንዳንዱን ፋኖ ለወረንጦ ሊይዙ የሚችሉበትና ሊገዱ የሚችሉበትን መንገድ ይበልጥ እያሰቡ ሊቀጥሉ የሚችሉበትን መንገድ በድንፋታ እየተናገሩ እየመከሩ ነው ያሉት። እነዚያ የአማራ ልጆች ናቸው፣ የአማራ ትውልድ ናቸው የሚባሉት እነ ደመቀ መኮንን፣ እነዚህ ባንዳዎች እና ሆዳሞች ቁጭ ብለው በዛ በጸጥታ ምክር ቤት ውስጥ የሚካሄደው በአማራ ላይ የሚካሄደው ዘመቻ እንኳን ህገወጥ ነው ብለው የሚገመግሙበትና ሀሳብ የሚሰጡበት የለም። አማራን ሲያስገድሉ ታያለ። እስቲ እባክህ በረከት በዚህ ከጸጥታ ምክር ቤት ጋር ተያይዞ ያለውን መረጃ የሚያሳይ ቪዲዮ ልቀቅልኝና እሱን ተንተርሰን አንዳንድ ነገሮችን ለማለት እፈልጋለሁ። ህዝቡም ከዛ ጋራ የሚመጥን መንግስት ከሚወስደው አክሽን ጋራ የሚመጥን ትግል ማድረግ አለብህ። እየባስክ ዛሬ ሴቷ ጀግና ሆናለች። ባሏና ቤቷ ላይ ስትተኮስ ወጣ ሁለቱን ደፍታ ጫካ ገባች። ሴት እዚህ ደረጃ ላይ ስትደርስ ሌላ ቀሪ አማራ ወጣት ፋኖ የሆንክም ያልሆንክም የሰለጠንክ ያልሰለጠንክም እኔ በመላው አማራ አንቀጥቅጠው ውጣ መዋቅሩን አፍርሰው ወቃ እያለክ ነው። አማራ የፖለቲካ ጉዳይ አይደለም በኢትዮጵያና በአማራ ላይ ዛሬ የታወጀው። ስለዚህ ተነስ ነው የምንለው። እስቲ የምክር ቤቱ እያወጣ ያለውን ወሬና ሌሎች ነገሮችን አይተን ከእሱ ጋር ተያያዥነት ያላቸውን መልዕክት እናስተላልፋለን፣ ለህዝቡ ለራሱ ለገዳዩ ባንዳውም ጭምር። በዚህ መሰረት የተከናወኑትን ተግባራት ብሔራዊ ደህንነት ምክር ቤቱ ረቡዕ ሰኔ 1 ቀን 2014 ዓ.ም ባደረገው ስብሰባ በጥልቀት ገምግሞ በግምገማው መሰረት የመንግስትን ኃይል በብቸኝነት የመጠቀም ህጋዊ ስልጣን የሚገዳደሩ ኃይሎችንና የህገ ወጥነት ተግባራትን ወደ ተገቢው ስርዓት የማስገባቱ ስራ በታቀደለት መንገድና በተሻለ ጥራት እየተከናወነ መሆኑን፣ ስራውም የታለመለትን ግብ እያሳካ እንደሆነ አረጋግጫለሁ ብሏል። በኦሮሚያ ክልል በተከናወነው አኩሪ ስራ የሸኔን ልዩ ቡድኖች በመደምሰስ ህገወጥ እንቅስቃሴዎችን በማምከን በጠላት እጅ የነበሩ አካባቢዎችን መልሶ በመቆጣጠር መዋቅሩን በማጥራት ህዝብን በማወያየትና በማሰለፍ ውጤታማ ስራ መከናወኑን ለማወቅ ችያለሁ ብሏል። በሺዎች የሚቆጠሩ የሸኔ አባላት መገደላቸውን መማረካቸውንና በፈቃዳቸው እጅ መስጠታቸውን ከሪፖርቶቹም አረጋግጫለሁ ነው ያለው። አያሌ የጦር መሳሪያዎችና ቁሳቁሶች ከሸኔ አባላት ተማርከዋል። መንግስታዊ መዋቅሩን በሚገባ በማጥራት ለአመራር ብቁ የማድረግ ተግባር በመልካም ሁኔታ ተከናውኗል ሆኗለም ብሏል። በአማራ ክልል በተሰሩ ስራዎች ህዝቡን ለእፎይታ ያበቁ ተግባራት መከናወናቸውን የደህንነት ምክር ቤቱ ገምግም ያለው ነው ያለው። በዚህ መሰረትም ከጸጥታ ተቋማት የከዱ አባላትን በመያዝ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር በመዋል ተበትነው ለጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን በማሰባሰብ በህገ ወጥ ተግባር ተሰማርተው የነበሩ አክቲቪስቶችን ስርዓት በማስያዝ ህዝቡ የሰላምና የጸጥታው አካል እንዲሆን አወያይቶ በማሰለፍ የተሻለ ስራ መሰራቱን ብሔራዊ የደህንነት ምክር ቤቱ ተመልክቷል ነው ያለው። ተመልካቾች፣ በመጨረሻም ውድ ኢትዮጵያውያን አለና የሚከተለውን ነገር አስተላለፈ። ስለ ጸጥታና ደህንነት እየተናገርን በህግ ከተቋቋሙ የጸጥታ መዋቅሮች ውጭ የታጠቁ የጸጥታ አደረጃጀቶች እንዳሻቸው እንዲሆኑ መፍቀድ ተገቢ አይደለም። በሀገር ውስጥ ኃይልን በብቸኝነት የመጠቀም መብት ለመንግስት የተሰጠ መብት ነው። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸው ከጥንትም የነበረ ነው። ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል፣ ሀገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነውም ብሏል። ከዚህም በተጨማሪ በሚዲያ በአክቲቪስት ኦኬ ታንክ ዩ በረከት፣ እንግዲህ እያያችሁት ነው። መንግስት ማስቀመጠው እቅድና መሰረት በተለይ ኦነግ ሸኔን ጨፍጭፍ ያለው ኦነግ ሸኔን ማርክ ያለው መሳሪያ ምናምን ብሎ ስሙን ጠርቶ እንዲህ የሚለው ሽፋን ነው። በአማራ ላይ በፋኖ ላይ የሚካሄደውን የግድያና መሳሪያን አውርድ የቀኝ ልግዛህ ጥያቄን ልክ ኦነግ ሸኔና ኦሮሞ ላይም የሚያካሄደው ለማስመሰል የሚደረግ የማስመሰያ የሽፋን መግለጫ ነው። በዋናነት እየሰራ ያለው ኦነግ ሸኔ ላይ አይደለም። ኦነግ ሸኔ በመጀመሪያ መሳሪያ ከየት አመጣ? መሳሪያውንም ከራሱ ከመንግስት የወሰደ የራሱ የፌዴራሉ የአብይ አህመድ የሪፐብሊካን ጋርዶች የሚይዙትን መሳሪያዎች ልዩ መሳሪያዎችን የያዘው ኦነግ ሸኔ። ትላንትና ኦነግ 50 ዓመት ሲታገል አንድ ክላሽ እጁ ላይ ታይቷል?
እንደው ቢኖርስ አንድ ወረዳና ቀበሌ ተቆጣጥሮ ያውቃል? እንደሄን ያለ መንግስት አስቸጋሪ ሆኖ ከመጋዘን መሳሪያዎችን እያወጣ እያሳየ ያንን መሳሪያ በሙሉ ኮኔክሽን ላይ ነው የተሰበሰበው። ይሄ አማራን ለማዘናገት የኢትዮጵያ ህዝብ ለማዘናገት ልክ ህግና ስርዓትን የሚያስከብር ለማስመሰል ይሄ አይደለም። መግለጫው በቀጥታ ሽፋን ለመስጠትና የአማራ ፋኖ ላይ የሚካሄደውን የመግደልና እኔ ብቻ ነኝ መሳሪያ መያዝ ያለብኝ እኔ ብቻ ነኝ ሞኖፖሊ ኦፍ ቫዮለንስ መብት ያለኝ ባይ ሞኖፖሊ ኦፍ ቫዮለንስ መብት የሚኖርህ መንግስት ኃላፊነትን የምትወጣና የአማራን ክልል እንደ አማራ ክልል ማስጠበቅ ህዝቡ ገብቶ የመውጣት ጸጥታውን ማስከበር የምትችል መንግስት ስትሆን ነው። ታዲያ አጣዬና በጠራራ ፀሐይ ኦነግ ሸኔ መጥቶ ሲያቃጥል አንድ ከተማ ገበያ ላይ ያለ ማህበረሰብ ላይ ሲተኮስ አንተ የት ነበርክ? ሞኖፖሊ ኦፍ ቫዮለንስ እኔ ጋር ብቻ ነው የምትለው? ይህንን ለመከላከልና ለማስቆም ብሎ ነው እኮ ፋኖ የእህሉን ሽጦ በሬውን ሽጦ መሳሪያውን ገዝቶ ራሱን ልጠብቅ ነው ያለው። እንደውም ስራህን ያቀለለል የፖሊስ ስራ ያንተን ስራ ልስራ ነው እኮ ያለው ፋኖ። ስልጣን ልውሰድ ፖለቲካ ፓርቲ ነኝ ተደራርቼ ልወዳደር እኮ አላለም። እንደ ኦነግ ሸኔ መሰለ ተስፋፊ ሲመጣበትና ሲያጠፋው ልከላከል አለ። ከዚህ በኋላ ግን መከላከል ብቻ አይደለም ራሱ እንደ አብይ ስልጣን ይዞ አማራ ከራሱ ከክልል ባንዳዎቹን እያስወገደ እነዚህ ባንዳዎቹን አስወግድ በህዝባዊ አብዮት ይወገዳል። አብይ እኮ ተወግዶ የወጣው እኮ አብይ ወጥቶ የመጣው ቲፒኤልኤፍ የተወገደው በህዝባዊ አመፅ ነው። ምንድነው የኢትዮጵያ ህዝብ ግራ ገባን እኮ አሁንስ። በህዝባዊ አብዮት መንግስት የማይቀየር መሰለ እኮ ኢትዮጵያ ውስጥ። ሌላ ሀገር እኮ የዳቦ ዋጋና የነዳጅ ዋጋ ተጨመረ። ጎረቤት ሱዳንን ይኸው ወደ ታች በአፍሪካ በትንሽ በዳቦ ዋጋና በምናምን እኮ ነው ዛሬ ምንድን ነው እየሆነ ያለው የአዲስ አበባ ህዝብ አጠቃላይ ኢትዮጵያ በኑሮ ውድነት እየተቃጠል ከአንዲት እንቁላል 12 ብር እየገዛ እየበላ ኑሮ ነው የምትኖረው የቤት ክራዩ። ይሄ መንግስት ያመጣው ነው። ኑሮ ውድነት ዝም ብሎ አይደለም ያመጣው። አብይ አህመድ በመሳሪያ ግዢ በጦርነት ምክንያት ሀገሪቷን የከተተበት ከውጭ ዲፕሎማሲ ጋር በፈጠረው ችግር አጠቃላይ አብይና አብይ የፈጠራቸው ችግሮች ናቸው። የህይወትህ የኑሮህ የእያንዳንድ ሰው ቤትህ የተንኳኳው ይህንን ሰውዬ በአጠቃላይ ውቁ ብለህ እሪ ብለህ ከአራቱ ማዕዘን የለኮስነውን ህዝባዊ አብዮትና ችቦ አቆጣጥለህ ማስወገድ መቻል አለብህ። ጊዜ አትስተው፣ ፍጠን ፍጠን ምንለው። ኦኬ። ስለዚህ የአማራ ህዝብ ሆይ ይኸው እያየው ነው። ቀጣይ በምክር ቤት ውስጥም የተካሄዱትን ጉዳዮች የምታየው የህግ ማስከበር ስርዓቱን እንቀጥልበታለን። ያገኘነው ውጤት ጥሩ ነው ብሏል። በአምስት ሺህ በላይ ፋኖዎቹን አዝኗል። የዘመነ ካሴ ጓደኛ የሆነውን ገሏል። ጎንደር ላይም ሌላውን ፋኖ መሪ እየገደሉ ነው። ስለዚህ የአማራ ህዝብ ፋኖዎች ወንድሞች በዚህ መልኩ አልቀው እስኪገደሉ ሳይሆን ትግሉ ይሄ አይደለም፣ የጎሬላ ፋይት አይደለም። ፋኖ የሚያደርግ ያለበት በአጠቃላይ በያዝከው መሳሪያ ሰላምና ጸጥታን ያስከበርክ ያለውን የመንግስት መዋቅር በማፍረስ አንተን የማይወክል መሆንህን በአጠቃላይ በህዝባዊ እንቢተኝነትና አጠቃላይ አድማው በመላው አማራ ባህር ዳር፣ ወልዲያ፣ ደሴ፣ ደብረ ብርሃን፣ ደብረ ማርቆስ፣ ወሮታ በአጠቃላይ እስከ ወረዳና ዞን ያላችሁ ከተሞች በሙሉ ወጥታችሁ በአንድ ጊዜ በአማራ ላይ የታወጀው ጦርነት በፋኖ ላይ የተወጀው ጦርነት ዓለም እንዲሰማው መዋቅራችሁን አፈራርሱት። በቃ ህዝብ እንደ ጎርፍ ከመጣ ምንም ማድረግ አይችልም መንግስት። ምክንያቱም መንግስት እየወሰደ ያለው በህዝብ ላይ ነፃ እርምጃ ነው። ህግ የማስከበር ጉዳይ ነው። ህግ ካስከበርክማ ትግራይ ሄደ ለምን አታስከብርም? ምን ሆነ ነው የወጣኸው ከትግራይ? የትግራይ ህዝብ ተመልከት፣ አማራ ህዝብ ሆይ ዝም ብለህ አትለቅ። አንተም አትለቅ፣ ልጆችንም አታሳንቃቸው። ስለዚህ ፋኖ በትግሉ ውስጥ ከህዝቡ ወጥቶ ጫካ ውስጥ የሚሆን ከሆነ ባህር ነው የሚሆነው። ከተማ ውስጥ ሆኖ የከተማ ህዝብ የከተማ ጫካ በሰው የተመሰለ ጫካ ፍጠርና አደባባይ ወጥተህ አድማ እያደረግ ስራ ማቆም መከላከያ ሲመጣ መንገድን እየዘጋ ገዳይ ስለሆነ የግል ተላላኪ ነው እንጂ የአንድ መንግስት የህዝባዊ የሆነ መከላከያ የራሱን ህዝብ አይወጋም የትም ሀገር። የአብይ የግል ተላላኪ ጋርድ ከሆነ ግን ያው ዩኒፎርም እየለበሰ የአማራ ክልል ልዩ ኃይል እየመሰለ እየመጣ እየገደለ ነው። ከዚህ በላይ እውነት የለም። ስለዚህ የአማራ ህዝብ አትተኛ፣ ጊዜ የለም፣ ጊዜ የለም፣ ፍጠን ፍጠን እያልን ያለ ነው። ይሄ ነው ፋኖዎች ካለቁ በኋላ መጨረሻ ላይ ባርነት ነው የሚጠብቅህ። አመሰግናለሁ። አመሰግናለሁ አስፋው ጀበሳ ከጥቁር አንበሳ። እንግዲህ ይሄ አሁን በአማራና በፋኖ ላይ እያነጣጠረ ያለው መንግስታዊ ዘመቻ አማራን የማጥፋት ግልጽ አዋጅ የመጣው
ከኦሮሞማዊው ጨፌ ጉባኤ ነው። በዚህ ጨፌያቸው ወይም ምክር ቤታቸው ባደረጉት ስብሰባ ለእኛ በአሁኑ ሰዓት የእኛን የ16ኛውን መቶ ክፍለ ዘመን የአባገዳን ስርዓት በሁሉም የኢትዮጵያ ግዛት አድርገን የኦሮሞማዊነትን የበላይነት በማምጣት የተቀረውን የኢትዮጵያን ታሪክ ሰልቅጠን የራሳችን ልቦወለድ ታሪክ በማምጣት ኢትዮጵያ ይህንን ትመስላለች በሚል 3000 እና ከዛ በላይ ታሪክ ያላትን አገር ቅርሷን በመፋቅ በ16ኛው መቶ ክፍለ ዘመን በተለይ የግራኝ ማመድ ጦር ከጎዳው በኋላ ለመስፋፋትና አካባቢውን ሁሉ በራሱ ሲያመይ ያጥለቀለቀው ይሄ የአባገዳ ስርዓት በፋኖና በአማራ ላይ የዘመተው በዚህ አይነት መንገድ ለኛ መቀናቀኛ ሊሆንና ኃይላችን ሊያደክም የሚችል አማራ ብቻ ነው የተቀረው በእጃችን ይገባል። በደቡብም አካባቢ ለመስፋፋት አቅሙ አለን። ምንደኛ የሆኑትን ወይም እንዲሁ ለኛ አገልጋይ የሆኑትን እየሾምናቸው ነውና እነሱ እሺ ብለው ነው የሚገዙልን። ነገር ግን እንብኝ ብሎ ከታሪኩም አንጻር ሊያስቸግረን የሚችለው አማራ ነው። ከትግራይ ህዋቶችም ጋር ቢሆን በአማራና በኦርቶዶክስ ላይ ዘውም እኮ የራሳቸው እምነት የሆነውን ኦርቶዶክስን ከጥቅምና ከስልጣን አንጻር ለሸጡት ለህዋቶችም ቢሆን አቋማችን የሚስማማቸው ስለሆነ በአሁኑ ሰዓት አብረን ተባብረን አማራንና ፋኖን ካላጠፋን ወይም ፋኖ ጠፍቶ የተቀረውን አማራ የኛ እግር አጣቢ ካላደረግን በሚል የተነሳሳ አደገኛ የዘረኝነት መንፈስ የመጣበት ስለሆነ ግልጽ አቋም አማራ ባንተ ላይ የተጀመረውን ዘመን ተቀረውም ኢትዮጵያዊ ወገን ስትቀረው ወገኑና ለምስትራው ፋኖም ጎን ቆመ በየአቅምብኝ በዚህ ባህል ታክንት ቀም ተደበት ለሽት ወገብን ማጥበቅ ያለብህ ግዜው አሁን የሚል አሁን ነው የሚል ማለት ልናስተላልፍ እንፈልጋለን። ሌላው ደግሞ የበጀት አመዳደብ በሚል ይህ ማዕከላዊ መንግስት ተብየው በፓርላማ የመደበው ከ787 ቢሊዮን ብር ውስጥ አማራ ክልል 44 ቢሊዮን አማራው በህዝብ ቁጥር እየመነመነ እንዲሄድ ከነ ተወድሮስ የጤና ጥበቃ ግዜ ጀፈጸ እንዳቱ አማራው እንዳይበዛ የበታች ሆኖ እንዲቀጭጭ ያልሆነ ነው መዳለፈውበት እንዲሰጥ ይደረገ። ከዛም ሌላ ደግሞ በማዕከላዊ ስታቲስቲክስ ስርዓት የቆጠራ አግባብነት በሌለ ሁኔታ የአማራን ቁጥር ያሳነሱ ሜድ የኦሮሞዎች ቁጥር እንዲበዛ አማራ ነኝ የሚለው በአማራነቱ የሚናገር ከሆነ ካለበት ቀየ እንዲገደልና እንዲፈናቀል በመስጠት የተባሉትና በኦሮሚያ ክልል የሚኖሩት ደግሞ ለመገደል ራሳቸው ለዓለም ኦሮሞን ብለን እንዲመዘገቡ ያስደረገ የኦሮሞቹን ቁጥር ሰፋ ለማድረግ ከኦሮሞ ህብረተሰብ መንፈስ ውጪ በኦሮሞማይነት መንፈስ የተጠለቀለቁት እነኚ የነ ሽመልስ አብዲሳ ወገኖች ዛሬ አማራን በቁጥር አናሳ አድርገው ኦሮሞማ መንፈስ በሚያራምደው ኦሮሞ ሁሉ ጊዜ የበላይ እንዲሆን በሚል መንፈሳቸው አብዛኛውን ህዝብ የሚወክል አይደለም እላለሁ። በተለይ እንዲሰመረልኝ እጠይቃለሁ። ለኦሮሞኛ ክልል ተመደበ የተባለው 71 ቢሊዮን ብር ነው። ለአማራ 44 ሚሊዮን ነው። ለትግራይ አካባቢ ለህዝቡ አይደርስም። በአሁኑ ሰዓት ትግራይ ያለ በህውሃት ቁጥጥር ስር ነው። ለጦር እየተመለመሉ ናቸው። የትግራይ እናቶች የወለዷቸው ህፃናት ልጆች ሳይቀሩ የተመደበው 12 ቢሊዮን ብር ነው። በሌላ በኩል ጁንታው ጋር ውጊያ አድርገን እንድድል ተቀዳጅተን የሚል ወሬ ይመጣል። ቅድም መጠኑን የነገርኳችሁ ነዳጅና የተቀሩትም ምግቦች ወደ ትግራይ እንዲገቡ ይደረጋል። እንደተናገር ነው የትግራይ ህዝብ በልቶ ቢጠቀም ደስታችን መሆኑ እየታወቀ ግን ያንን እህል ለጦር ምልመላ ስራ ለማዋል እና ነዳጁንም ቢሆን ለታንኮችና ለመድፎች መገልገያ ሊያደርግ ለተነሳ ህወሓት አብረው በውስጥ እየተደራደሩ ህዝብን አልተደራደርኩም እያለ የአብይ መንግስት በመሸንገል ይህንን የአባገዳን ስርዓት በኢትዮጵያ ላይ ለማንገስ ፈልጎ የወላችሁ እንግዲህ ኢትዮጵያን በዚህ አይነት መልክ ያያታል። ሌላው ደግሞ በህዳሴ ግድብ ዙሪያ ከግብጾች ጋር እየተመካከረ ነው ወደ አረብ ሊጉ እየሄደ ያለበት ምክንያት። ይሄ የሚያሳየው አወዛጋቢ የሆነው የአብይ መንግስት አቋምና የሱ ቃል አቀባዮች ተብሎ ከጠቅላይ ሚኒስትሩ ጽህፈት ቤት የምትናገረው የቢሌኒ ስዩም አነጋገርና የኮሙኒኬሽን ሚኒስትር ነው የሚባሉት እርስ በርስ አይንና ናጫ የሆኑ የውሸታሞች ቅጥፈት ሆኖ መገኘቱ የኢትዮጵያን ህዝብ በደንብ ሊያሳውቅ ይገባል። ይህ ሆኖ እንዳለ በተለይ አብይ በዚህ አይነት መንገድ ኢትዮጵያን ኦህደዳዊት ኦሮሞማዊት ለማድረግ ከነሽመልስ አብዲሳ ጋር በግልጽ ነው የተናገረው። ይሄ የሚደበቅ አይደለም። የኛ ኢትዮጵያ ከ16ኛው መቶ ክፍለ ዘመን ትጀምራለች። የእናንተና የኛ ልዩ ነው።
የሰማ ይራራቃል በሚል አማራን ካላጠፉ ያን ስራ ላይ ስለማውሉ ግልጽ አዋጅ በአማራ ላይና በፋኖ ላይ ተነስተዋል። መጠንቀቅና ከያለበት የአማራ ምሁር የተባልክ ዝብለ በቶነ እንደሞቆ ብዕርን እየደበቅ ከዳ አስተምረ መመለስ ብቻም ሳይሆን አንተ ልትከበር የምትችለው ህዝብ ሲከበር ብቻ መሆኑን በማወቅ መነሳት ያንተ ግዴታ መሆኑን በውጭም ሀገር ያለ ሌሎችም ኢትዮጵያውን በተለይ ደግሞ ሀገራዊነትና የአማራ ጉዳት የሚጎፈንናችሁ የሚሰቀጥታችሁ ከአማራው ጎን በመሆን ለራሳችሁም ነገር ስትሉ በሰላማዊ ሰልፍ በዲፕሎማሲያዊ መልክ በሌሎችም መንገዶች አማራው ተጠናክሮ ቀጥሎ ኢትዮጵያ የምትደንበትን መንገድ ካልፈለጋችሁ ነገ ሁሉም ነገር ከእጃችሁ ካመለጠ በዚህ ባለፍኩ ኖሮ ብሎ ወርቆ ከተነሳ በኋላ ቦታን እንደመምረጥ እንዳይሆንባችሁ ከወዲሁ እናሳስባለን። ሌላው በገንዘብ ደረጃ መንግስት እየከፈላችሁ ይህንኑ ኦሮሞማዊነትን የሚደግፉ በመጨረሻ ላይ ትናንትና ስንት ነገር ሲወተውቱ በውሸት ላይ የቆዩ ሄደው ሂልተን ሆተልም ሆነ ሻራተን ሆተል እየተኙ ከመንግስት ከፍተኛ ባለስልጣናት ጋር አብሮ እየተመካከሩ እንዲበሉ ተብለው በነዛዲቅ አብርሃም የሚሰጣቸውን መመሪያና ከደህንነቱ ቢሮ በሚሰጣቸው አቅጣጫ ህዝቡን ሲያደናቁሩ የነበሩ ለሆዳቸውና ለከርሳቸው አድረው ህሊናቸው የተዛባባቸው አንዳንድ ጋዜጠኛ ተብዬዎች ደግሞ በእንደው እንደሚያሟልጭ ሳሙና በመሆን ወይ ለይቶላቸው ከመንግስት ጎን ከዘረኛላይሉ የዕለት ጉርሳቸውን ለማግኘት ሲሉ አሁንም ከአብነን ራፋም የሚል አይነት መልእክት የሚመስል እያስተላለፉ በሆዳደርነታቸው ችግር ውስጥ ገብቷል። እንግዲህ ይህንን በምንመለከትበት ጊዜ በእኛ በኩል አንድ መልእክት አለ ለነሱ ለሆዳደተለይ ለሆዳደሮች አንድ መልእክት አለን። ከዝግጅት የቀናጀ ነው። መልእክቱም እንዲህ ይላል፣ አድርባይነት ሆድ ነው። ሆድ ነው አድርባይነት ክብርን የሚያዘቅጥ፣ ላበላው አሰጋጅ ህልናን የሚያሸጥ፣ ከእውነት የሚያፋታ የአእምሮ ግርጃ፣ ለወገኖቹ ገዳይ ገበታ አቃፊ የሚያስደርግ፣ ነውለን የሚያደርግ ገልጃጃ፣ ለዘረኛው አገዛዝ ድብደባ አራጋፊዎች ስጋጃ አንጣፊዎች፣ ለኦሮሙማው ስርዓቱ ቋሚ ተጠሪዎች ደም አይከረፌዎች፣ ሆድ ነው አእምሯቸው እነሱም ሆድ ናቸው። አድርባይነት ሆድ ነው፣ ዝጎ ህሊ ናቸው። ተረኛው ዘረኛው በሰው ደም ሀይቅ ሲዋኝ ያሳረደውን ሰው ስጋው እየተበላ መፈናቀል ሲናኝ በማንነቱ ዞግ በእምነቱ ምክንያት ተፈናቅሎ ሲገኝ አሳራጁን አብይ መደገፍ ብቻ ነው የአድርባዎቹ ተግባር አንሰው እንደ ትንኝ። ሆዱ አድርባይ ጭድ ከተወጠቀለት ምንግዶት ለእናቱ ምንግዶት ለአባቱ ለወገኖቹ ህልፈት፣ ወንድሙን ቢሰይፉት እህቱን ቢደፍሩበት የኦሮሞዎቹን ግፍ መደገፍ ብቻ ነው አብቹ እያሉ አስሮ የሚያርደውን አቃፊ በማለት በጉርሻቸው ነውር ክፋት ይሰራሉ። አድርባይነት ከርሱ ጥቅም ነው ትራሱ፣ ቅጥፈት ነው ምላሱ፣ ማጭበርበር ነው ቁርሱ። እንደሱ እንደሰለቱ እንደ ባሻሻዊው ካድሬ ሆኖ መጓደድ ለማሸርገድ አድርባይነት ሆድ ነው። ከኢትዮጵያዊነት ድምፅ ለአድርባዮች የተዘጋጀ ነው። አመሰግናለሁ። እንግዲህ ወንድም አስፋው ደቀሪ ጉዳይ እንድትገባ ሀሳብ አመጣለሁ። እነኚህ እንግዲህ የመንግስት ፋኖች የመንግስት ወታደሮች በፋኖ ላይ ያደረሱት ጥቃትና ደግሞም ይህንን ጥቃት ለመከላከል በምን አይነት መንገድ ዘመቻ መቋቋም ይቻላል ትላለህ? እስቲ ሐሳብን በዚህ ጉዳይ ላይ እንዴት ነው ይህንን ነገር ዘመቻ መቋቋም የሚቻለው? ይሄ ዘመቻስ ተሳክቷል አልተሳካም? ቀሪውንስ መልእክት ለአማራው ህዝብ ምን ብለህ ታስተላልፋለህ? ሆድርባዮችንስ እንዴት እንገስጻቸው? እንዴት እንጸየፋቸው? እንዴት እንደሚለብቁንስ እንዴት እናሳያቸው? እስቲ ከዚህ ጋር ደግሞ ማብራሪያን ብሰጠኝ። ጥሩ፣ በጣም ጥሩ ነው ጥያቄ መጣህልኝ። እንግዲህ ትግሉ በዋናነት ብለናል፣ በዋናነት የፋኖ ትግል ስኬታማ የሚሆነው በጎሬላ ፋይተር አይደለም። በጎሬላ ውስጥ መግባት ከመንግስት ጋር ኮንቬንሽናልም ሆነ የዛ አይነት ውጊያ አይደለም። ያ ለማድረግ ፋኖ በቂ ትጥቅ ስንቅና አደረጃጀትም ሆነ ነገር የለውም ብያለሁ። እንደ ዘመነ ካሴ ለጊዜው በመሸጋቸው መደበቃቸው ተገቢ ነው። ዋናዎቹን እንዳታስፈላ መደበቃቸው ተገቢ ነው። ከዛ ውጪ ያለው ህዝቡ እኔም ፋኖ ነኝ ብሏል። እኔም ፋኖ ነኝ ካልክ በቃ ፋኖ ነህ። አንተን ነው የሚገልህ ይሄ መዋቅሩ። አንተን ሊገልህ የሚመጣ መዋቅር ነው። አንተን ገዳይ የሆነ መስተዳድር ነው ያለው። እሱን እንዴት እንደምታኮላሸው ከቀበሌ ሊቀመንበር በማግባባት
በሎቢ በቃ አንተ እንደ አማራ ኮንዳንድ ኖር ይሆን ነው አሁን የፖለቲካ ጉዳይ አይደለም አማራ ጋር ያለው ይሄውን ቅድም ድፍት ያለው ወንድማችን ፎቶ አሳየኝ ዋክ በረከት ሲንጀምር ያየ ነው ፋኑ ተበልከት እንደዚህ የሞተ ያለ እንደዚህ የተሰዋ ያለ ወጣት ፋኖ ደመከል ማረክ የለብህም ያማራ ህዝብ አብዮት እስከዚህ ድረስ መድረስ የለበትም እና አብይ አህመድ የመጡበትን መንገድ አይታ ልጅ ላይ እንዲ በማለት ስፖርተኞቹ ባለም አቀፍ ማህበረሰብ ጋር እየሄዱ ፈይሳ ለሊሳ የግፉን የቲፒኤልኤፍን ግፍ ዓለም አቀፍ ይዘት እንዲሰማ ማድረግ ያማራ ህዝብ አጠቃላይ በክልሉ ላይ ወጥተህ በመጮ አንድ አይነት አለባበስ ሀዘን ጥቁር መላው አማራ ህዝብ አሁን ጥቁር መልበስ አለበት በዚህ አጋጣሚ የኢትዮጵያ ጥቁር አንበሳ ማህበር ይሄው እዚህ የተደፋው ወንድም ለሞቱ ወንድሞቻችን በአጠቃላይ በቀጣይም እናንተን እነዚህን ፋኖችን በነፃ እርምጃ ቀይ ሽብር ማለት ነው ይሄ ቀይ ሽብር ነው ባንክ አልዘረፈም ይሄ ሰው ከተማው ሲቃጠል እህቶቹ ሲደፈሩ እናቶቹ ሲደፈሩ አገር ሲወረር የተከላከለ መንግስት ስራውን አለው ባለመወጣቱ የተወጣ ወንድማችን ነው የተደፈው እንደዚህ አይነት ስንቶቹ ተደፉ ስንቶቹ ታሰሩ ስለዚህ ያንዳንዳችን አማራ ሆይ ቤት ቁጭ ብለህ እነዚህ ሲታሰሩ መጠበቅ አለብን ወይ እንደዚህ አይነት አፈናዎች ሲካሄዱ የዚህን ልጅ ጩኸት እንዳይሰማ ነው እነዚህ ሰዎች ጋዜጠኞችን እንደዚህም ያፍነውና የሚያስረው እንዴ አሁን እኮ የመጣብህ በኢትዮጵያ ላይ የመጣው አምባገነን እኮ አይን የለውም እጅ የለውም በቃ ያፈጠጠ ነው እኮ ጭራቅ ነው ሰው አትለው የሚሰራውን ስራ ራሱ የማያውቅ እስካሁን በኢትዮጵያ የፖለቲካ ታሪክ ውስጥ ያልተፈጸመ ግፍና ያልታየ አምባገነንነት ነው የመጣው እነዚህ ሰዎች የአእምሮ በሽተኞች ናቸው ጭንቅላታቸው በጠባብነት በበታችነት የሚሰቃዩ እንጂ በትክክል በአንድ ሀገር ውስጥ የፖለቲካ የመድበለ ፓርቲ ስርዓትን አመጣለሁ ዲሞክራሲን አመጣለሁ ብልጽግናን አመጣለሁ የሚል አስተሳሰብ ያላቸውና ያንን የሚተገብሩ አይደሉም በሽታቸው ሌላ ነው ስለዚህ የኢትዮጵያ ህዝብ ወይ በየትም ያለው ደቡብ ያለው ምስራቅ ያለው ይሄንን ስርዓት ልትሸከመው የምትችልበት አእምሮ የለም እንቅልፍ ልተኛ የምትችልበት ጊዜ የለም እኔ ይሄ እንቅልፍ አያስወስድም በተለይ አማራ ህዝብ ስለዚህ ከዚህ በኋላ ቀናውጀህ ጥቁር ልበስ ሙሉ የአማራ ህዝብ ጥቁር ለብሰህ ውጣ ለአንድ እሁድ ምናልባትም የአሁኑ እሁድ ሳይሆን ወዲያኛው የዛሬ 15 ቀን ዛሬን አስቡት ስንት እንደሆነ አናውቅም የአሁኑ እሁድ ዛሬ ምንድን ነው ሐሙስ ነው አይደለም የወዲያኛው የአሁኑ እሁድ አልፎ ወዲያኛው እሁድ መላው የአማራ ህዝብ ሆይ በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ስም መላው አማራ ህዝብ ጥቁር ልበስ እና ውጣ ማቅ ለብሰሃል በቃ የዚህን ጊዜ ይወረዳል ይደነግጣል ዓለም ይወቀው አማራ በአማራነቱ በነፃነቱ የሚኖር ህዝብ ህግና ስርዓት በተከበረበት ውስጥ መጥቼ ካልገዛው ቀኝ ካልገዛው እያለ መጥቶ የሚደፋህ የራስህ የመረጥከው ተሸክመ ቤተመንግስት ያስገባው ሎሌ እየገዛ ነው ሌሎች ከራስ ውስጥ ተወልደው አንተ ካንተ ውስጥ ተልከው ይሄዱ በምክር ቤት ውስጥ እንደገና ባንዳ ሆዳም ሆነው የኦሮሞማውን ጉዳይ የሚያስፈጽሙ አሉ እባክህ በረከት ያንን ስዕል ከታች አምጣልኝ መጨረሻ ላይ ያለው የባሁኑ የምክር ቤት ሊወክል የሚችል ምንድነው ምክር ቤቱ እውነት የኢትዮጵያ ምክር ቤት ነው ስዕሉን አምጣልኝ የአማራ ልጆች ምን እየሰሩ እንደሆነ እነ ማነው ደመቀ መኮንን ተመስገን ጥሩ ነህ ማነው ደግሞ ያ ተሻገር አገኘው ተሻገር በረከት መጨረሻ ላይ ያለውን ፎቶ አብይ አህመድ ከላይ ቁጭ ብሎበት ያለውን ተመልከት ወደ ላይ ከፍ አድርገው መሰለኝ እነዚህ ናቸው ይሄ ጸጥታው ምክር ቤት ማለት ይሄ ነው ተመልከት እንግዲህ የአማራ ህዝብ ሆይ እነዚህ አማሮች ናቸው አብይ አህመድን እንደዚህ ከላይ ተሸክመው የኦሮሞማን ጉዳይ በማስፈጸም አባራ አሁን ላለህበት ሞት መገደል ምክንያት የሆኑ የሀገሩን ሰርዶ በሀገሩ በሬ የሚባለው እነዚህ ናቸው እንደነዚህ ያሉ ባንዳዎች ታሪክም ይቅር አይላችሁም እንቅልፍ ይወስዳችኋል እናንተ እውነቱና ታሪኩ ይሄ ነው አብይ አህመድ እንዳንተ ተላላኪ እኮ የነበረ ሰው ነው ትላንትና ባድን ይሻል ነበረ እኮ ከመላላክ አኳያ በትግልም በአቅምም ከኋላ መጥቶ አንተን መልሶ የተላላኪ ያደረገ አይደለ ደመቀ መኮንን አሁን አንተ ይሄ እውነት አይደለም እንደዚህ አይደለ የተሸከምከው አገኘው ጥሩን እንዲያዘ ተመስገን ጥሩን እንደዚህ አይደለ የተሸከምከው የምክክር ብሔራዊ ደህንነት ተብሎ የሚሰራው የኦሮሞንና የኦነግን ኃይል እና የኦሮሞን ህልም የማስፈጸም ጉዳይ ካልሆነ በስተቀረ የኢትዮጵያን ህዝብና የኢትዮጵያን ፍላጎት የሚያስፈጽም ጸጥታ ምክር ቤት አይደለም
እናንተ ምስለኔዎች ናችሁ። ስለዚህ መላው የኢትዮጵያ ህዝብ ልትነሳ ይገባል። ከህወሓት ኢህአዴግ ፖለቲካ የተለየ ሌላ የጭራቅ ፖለቲካ ነው የመጣብህ። በቃ ጭራቅኛ ልጆች ትንሽ ሆነን ጭራቅ የሚባል ነገር ነበር፣ ፖለቲካ አይደለም የመጣብህ። የጭራቅ የሚነም እጅግ የሌለው ሊገለጽ የማይችል ፍላጎቱ የማይታወቅ ምራንም ብለ ስትሰጠውና ስታሞግሰውና ቦታ ስትሰጠው መምራት የማይችል። ስለዚህ እነዚህ አይነት ስርዓትን የኢትዮጵያ ህዝብ ልትሸከምበት የምትችለው በ21ኛው ክፍለ ዘመን ጫንቃ የለም። አማራ ከዚህ በኋላ ለደቂቃ መተኛት የለብህም። የቀጣዩ እሁድ ብለናል። ሁሉም ጥቁር ለብሰው ታስቲ ቀላል ነው እኮ። ለምን ጥቁር ለበስክ ብሎ የሚከለክል ሰው አለ? እንዲህ አይነት ነገር ግን ያ ጥቁር ለብሰ ብትወጣ ልክ ፈይሳ ሌሊሳ በዓለም አቀፍ ኦሎምፒያ ላይ ኦሎምፒክ ሜዳሊያ ላይ ሜዳሊያውን ትቶ የኦሮሞን ህዝብ ትግል እንዳሳየው ማለት ነው። መላው አማራ ማቅ ውስጥ ነው ያለው፣ ጨለማ ውስጥ ነው ያለው። ባርነት ተመርጦልሃል። በቀጣዩ ደግሞ ነጭ ትለብሳለህ፣ አሸናፊ ሆነህ እንደምትወጣ ስለምናቅ። አሁን ግን ማቅ ላይ ነህ፣ ቀጥለህ ነጭ ለብሰህ ትወጣለህ። ደግሞ ያ ደግሞ የትግልህ መመሪያ መሆኑን ታሳየዋለህ። እስቲ ይህንን ድራማ ስራ። ነጭ ጥቁር ልበሱ በቃ። የመቀየም ቀጣዩ ሳምንት እሁድ ሁላችሁ ቤታችሁ ናችሁ። አደባባይ ቤት ያለ ወጣት ሴት ጥቁር ለብሳችሁ ውጡ። አማራ ማቅ ውስጥ ነው። አማራ ሞት ነው የተደገሰለት። የአማራ ልጅ ፋኖ ለፋኖ ብቻ ሳይሆን እኔም ፋኖ ነኝ ካል እየሞትክ ነው፣ አንተ እየተገደልክ ነው። ይህን ማድረግ ካልቻልክ ምን ትግል አለ? ጥቁር ለብሰ ካልወጣ እስቲ ተጽዕኖውን ታየዋለህ ምን እንደሚመስል። በዓለም አቀፍ ደረጃ መነጋገሪያ ትሆናለህ። በዓለም አቀፍ ይደነግጣል። አብይ ይቀስናል። እዛው 4 ኪሎ ቤተ መንግስት ልብስን ለብሰውታ ጥቁር ሙሉ አማራ። በቃ እንደዚህ የመሰለ ቀላል ትግል ማትቀበል። እኛ ሰላማዊ ህዝባዊ ብተኝነት ትግል ስንል 94 አይነት ትግሎች አሉ። እንጫወትበታለን። በነፍሱ በአንድ ጊዜ በዓለም አቀፍ ኖቤሉን እናስነጥቀዋለን። ኖቤሉን ጥቁር ለብሰውታ አንድ አማራ ነጭ እንዳትለብስ። የቀጣዩ እሁድ ያውኑ እሁድ ሳይሆን የሚቀጥለው። ይህንን መልእክት እያንዳንድ የሰማህ በሙሉ ለሁሉም ላይክ እና ሼር ሰብስክራይብ እያደረግህ አስተላልፍ። ጥቁር አንበሳ ጥቁር ልበስ ብለዋል። አማራ ማቅ ውስጥ ነው። አማራ ሞት ውስጥ ነው ያለው። ይህን ማድረግ ካልቻልክ አትታገልም፣ ባርነትን መርጣል ማለት ነው። ከዚህ የቀለለ ትግል የለም። ግን ውጤቱን ታየዋለህ፣ በአንድ ቀን ታየዋለህ። አብይ አህመድ አሁን አማራን ህዝቡ ነው ስነ ስርዓት አስከብር ያለኝ እያለ በስም እየነገደ አይደለ ፋኖ የሚገለው? አላልኩም። ሞት ነው የነገስክብኝ፣ እየገደልከኝ ነው በለው ጥቁር ልበስና። እስቲ ይሄ ነው መልሱ። ይሄ ማድረግ ካልቻል ከማራ ዝም ብለ ቀረርቶና ሽለላ ምንም ዋጋ የለው። እባክህ ያ ቀረርቶና ሽለላ አለ የላኩልህ ለፋኖ የተገጠመ እንዴት ደስ ይላል! ሲዘፈን ሲቅራራ በማቅራራትና በመስፈንና በማዳመጥ ቁጭ አትበል አማራ። ተግብረው እባክህ በረከት ካለ ልቀቅልኛ። ያንን ማቅራራት ቅድም ለፋኖ የተገጠመ ነው ብዬ ስለ ፋኖ የተነገረው የአማራ ማንነት ስነ ልቦናውን የሚናገረው አለ አምጣልኝ። ይህንን ዝም ብለህ መናገርና አካኪ ዘራፍ ማለት አይደለም። በአካኪ ዘራፍ ብቻ አይደለም የሚገለጽ፣ በተግባር ተገለጽ። አማራ ነኝ እንጂ መሬቱን አምኜ አማኒ ማን ብዬ ባንተ ይሁን ብዬ ባንተው መጀን ብዬ አይኔን የማቀና የጎረቤት ማጀት ለምን ሞላ ብዬ በሰው የማልቀና ከወንድሞቼ ጋር ዘመዶቼ ጋር በሌማት የምቆርስ ንጣዩን እንጀራ አማራ ነኝ እንጂ አባይ ባጠገቤ አቅፎ የሚስመኝ ጣና በትንፋሹ ባይኑ የሚጠቅሰኝ ጎተራ እንደው እንጂ ለወንድሞቼ ራብ ማዴ የማያንሰኝ አማራ ነኝ እንጂ ልጄን በወገቤ በአንቀል በያዝዬ በአገልግል በሰንሰል የሻገተ እንጀራ ጣቢታን ጠልጥዬ ጎጆዬን ያቀናሁ ቀን ከቀበሮ ጋር ማታ ከጅም መንጋ ከድብ ጋር ታግዬ መታመን የሚሉት መዋደድ የሚሉት የጥቁር አፈር ቃል ልቤ ላይ ተሰርቶ በወንድሞቼ ላይ የተጣደው በደል የሚያብረከርከኝ የሚያብሰከስከኝ ጉልበቴ ስር ገብቶ አንበሳ ከጅብ ጋር እኔ በላ በላ በሆድ ሲታገሉ አሞራና ውሻ እኔ ግጥ እየበጣጠሱ እየዘለዘሉ በአጥንት ተናጭተው በስጋ ሲጣሉ አንተም ስጥ ብዬ የማስታብቅ ፍቅር የሚርበኝ እኔ ነኝ አማራ እንኳን ሰው እንደሚያራው ጫካውን ድካውን ስለጥቁት የሚያንገበግበኝ እኔም አማራ ነኝ።
እኔም አማራ ነኝ ሰማይ ከዳብዬ ምድር ጦፈች ብዬ የከሳው ብሬን አርጀም አልበላ ነጋልልኝ ብዬ የዘርጃም ዩኤል አንዲት ረሃብ ብዬ በሳት የማልቆላ በቂጣ የማልሽር የአባቶችን ግዝት የአባቶች የማላ አዎን አማራ ነኝ አሁን አማራ ነኝ ስሜ የጠገበ ማርና ነጭ ጤፍ ጮማና ብርንዶ ባልበላም በልተሃል ባልተኩስ ገለሃል ተብዬ የምጠራ ተብዬ የምፈለግ ፍርደኛ ጋሚዶ አቤት ባይ ባተሌ በሸንጎ በቀየው ስሜ ፍርድ ለምዶ አማራ ነኝ እኔ አማራ ነኝ እኔ ደረግ ሸንከርቤ ረጅም መቋሚያ እጀን ተደግፌ ታቀፌ መወጣ ሰዓታችን እየተጠናቀቀ ጥሩ ነው ጥሩ ዋናው ይሄ ነው ተነሳ በአንድ ጊዜ መዋቅሩን በአንድ ጊዜ እንደ ጎርፍ ማዕበል አጥለቅልቀው ነው የአብይን ክንፍ ስብርብር አድርገው። እንዴ ትግራይ እኮ በቀላሉ ነው ያባረሩት ያን ሁሉ መከላከያ ሰራዊት። አንተ እኮ የራስን መዋቅር እኮ ነው ማፍረስ። በቃ ይሄ ክልሉ አትወክለኝም፣ ፖለቲካ የለም፣ ውክልና አንስቻለሁ። አንተ ነሽ ወምከው እኮ ባልፈቀድክበትና ጊዜ እንትን ማለት ትችላለህ። አስወግደው ከዛ በኋላ በጎበዝ አለቃ ያለመንግስት የተወሰነ መቀመጥ ይችላለ። ተነስ ነው ምለው። በቀጣይ ሌሎች ነገሮች ጋር መጣለሁ። አመሰግናለሁ ወንድሜ። አመሰግናለሁ ወንድሜ አስፋ። ውድ ተመልካቾቻችንና አድማጮቻችን ይህ በጣም ስር የሰደደ ውይይት ለሁላችሁ መዳረስ እንዲችልና የሰማችሁትም ላልሰማችሁት እንድታዳርሱ ኖቲፊኬሽንም እንዲደርስ እባካችሁ ላይክ፣ ሼር እና ሰብስክራይብ ማድረጉን አትርሱ። በዚህ አይነት መንገድ ይህ መረጃ ለህብረተሰባችን እንዲደርስ ይደረጋል። ስለዚህ በእናንተ ሼር ማድረግ፣ ላይክ ማድረግ ይህን ማስተላለፍ ትልቅ እድል እንደሚያገኝ አውቃችሁ የድርሻችሁን እንድትወጡ ትጠየቃላችሁ። በሌላ በኩል ወቅቱ እጅግ በጣም የከፋ ኦሮሞማይነት መንፈስ ኢትዮጵያን ሊውጥና ታሪኳን ሊያበላሽ የተነሳ መሆኑን አውቃችሁ በፊት ለፊት ክርክር፣ ድርድር የሚካሄድበት መንገድ መኖር አለበት። እንግዲህ አሁን የታሪክ ጉዳይ ነው። የኢትዮጵያ ታሪክ የሶስት ሺህ ዘመን አይደለም ተብሎ በኦሮሞማውያን የጨፌ ጉባኤ አሁን አዳዲስ ታሪኮች እየተጻፉ ነው። በአሁኑ ሰዓት በታሪክ መዝገብ ውስጥ ያሉ ነገሮች የሶስት ሺህ ዘመን ታሪክ ቀርቶ የ16ኛው መቶ ክፍለ ዘመን ነው የኢትዮጵያ ታሪክ የሚሆነው ከሆነ ማን ነው የወንድን ብልት ለዝናውና ለጀብድ ሲል የቆረጠ? አማራ ቦይስ የአባገዳ ስርዓት አካታቾች ነን የሚሉ? ማን ነው ጡት የቆረጠው? የደቡቡ ኢትዮጵያ ህዝብ ወይስ የኦሮሞማ አላማ ተከታይ የዛሬው አባገዳዎች ነን ለማለት የሚሞክሩ ሰዎች ወይስ አማራው? ይህ በታሪክ ላይ ክርክር መደረግ ያለበት እንጂ ተድበስብሶ ማለፍ የሚገባው ጉዳይ አይደለም። የኢትዮጵያ ታሪክ ከ16ኛው መቶ ክፍለ ዘመን ይጀምራል ወይስ ከ3000 በላይ ታሪክ አለው ዘመን በላይ አለው? ይህ ለድርድር መቅረብ ያለበት ነው። ማን ነው ከደቡቡ ምስራቅ የኢትዮጵያ መሬቱ ፈልቆ ወደ ጎንደር ድረስ ሁሉ የደረሰው? የአማራው ህዝብ ይሁን ወይስ የኦሮሞ ህዝብ? በገዛ አገሩ የመኖር መብቱ ቢጠበቅም በዞረበት በተስፋፋበት የተለያዩ ተቋማትን በመደምሰስ የራሱን ስም በመስጠት ወንዶቹን በማባረር ሴቶቹን በመተኛት ልጅ በማስወለድ ያደጉትንም ወይም ቀድሞ የተወለዱትን ስም በመስጠት ኢትዮጵያን ያጥለቀለቀው አማራ ነው ወይስ ኦሮሞ? በባህሉ አንጻር የገዳ ወይም የጀብድ ስርዓት ሆኖ ከዳር እስከ ዳር ኢትዮጵያን ያጥለቀለቀውና ከ600 ዓመት ወዲህ ባለው ጊዜ ውስጥ አብሮም ቢሆን ተጋብቶ ተዋልዶ የተለያዩ እምነቶችን ተቀብሎ የኖረው አማራ ወይስ ኦሮሞ ወይስ ወላይታ ወይስ ካ ወይስ ሀዲያ ወይስ በንሻንጉቱ ነው? ታሪካውን እዚህ ላይ ዘቅዘቅ ብሎ መውጣት አለበት። ከዚህ በኋላ መሸፋፈን የሚባል ነገር የለም። ጡት ቆራጭ ማን ነው? የአኖለን ሐውልት አሰርቶ በኢትዮጵያችን ላይ መርዝ እንዲተከልና ደም እንዲራጭ ያደረገው አብይ አህመድ የራሱ የዛ ኮሚቴ አባል አይደለምን? ታሪክ መውጣት አለበት። የሽመልስ አብዲሳ
ከዚህ በኋላ የምንገነባት ኢትዮጵያ ኦሮሞማዊነት የሰለቀጣት ትሆናለች። ወደ አባገዳው ታሪካዊ የኩራት ህይወታችን እንመለሳለን ሲል ማንን ሊዋጥ ብሎ እንደተነሳ መነጋገር አለብን። እንዲህ ታሪክ ተቆስቁሶ እውነተኛው የተጻፈው ታሪክ ሊቀር አይችልም። የእኛ ስም እንዲህ መባል የለበትም የሚሉ እነሱ ስለሚጸየፉት ለጊዜው ስሙን ይጸየፍላቸዋል። ትርጉሙ ግን እንግዳ ተቀባይነን ግቡ ማለት ነው ይባላል። ግን ኦሮሞ በሚለው እንጥራቸው። ጥሩ። ለምንድን ነው የወሎን አካባቢ የተለያየ የኦሮሞ ስም የተሰጠ? እሱ ነው ትክክለኛው ማለት የተፈለገው። አዲስ አበባ በራራ እየተባለ እንድትሆን ለምንድን ነው የተፈለገው? አርሲ እኮ ሌላ ስም ነው ድሮ የነበረው በ14ኛው መቶ ክፍለ ዘመን። ከዛ አሁን ተነጥቆ አርሲ የተባለው፣ አሁን በቅርቡ ናዝሬት፣ ደብረ ዘይት የተባለው፣ ቢሾፍቱ፣ ቅብጥርሶም። እንዲህ አይነት የታሪክ ማጥፋትና የታሪክ ማበላሸት ስራ ለኢትዮጵያ ሕዝብ የማይጠቅም መሆኑን አውቆ ራሱ የዚህ የኦሮሞ ስርዓት ተሸካሚም ቢሆን ቤተ መንግስትን እያጠፋ ነው። ተራ የመዝኛ ፓርክ የአንድነት ተብሎ እዛ ላይ የአንበሳ አርማ እንዳይኖር እየተደረገ፣ ፒኮክ ወይም ጣኦስ የምትባለው ወፍ እንድትቀመጥ እየተደረገ፣ አዲስ ቤተ መንግስት በኦሮሞማዊነት እሳቤ የምትገነባ በየካ ክፍለ ከተማ በ53 ሄክታር መሬት ላይ 49 ቢሊዮን ብር ተመድቦ፣ ይሄ ነው ታሪክን መፋቅ። ዛሬ ቁልጭ ያለ ክርክር ተደርጎ በኢትዮጵያ ታሪክ ላይ በኦሮሞ ጠቅልሎ ጨምቆ ለመብላት የሚደረገው ትግል ሊያዋጣ አይችልም። በኢትዮጵያ ሉዓላዊነት ላይ፣ በኢትዮጵያ አሰያየም ላይ፣ በህገ መንግስቱ ላይ፣ በፌደራላዊ መዋቅራዊ አደረጃጀት ላይ ግልጽ የሆነ ክርክር፣ ግልጽ የሆነ ድርድር፣ ግልጽ የሆነ መተማመን ከሌለ ኢትዮጵያን ሊያጠፋ ለመጣው ለዚህ ለኦሮሞማው ሰልቃጭ መንፈስ ራስን ተገዢ አድርጎ መጥፋት ያንተ ምርጫ ነው። የኢትዮጵያ ህዝብ ሆይ ይሄ የአማራ ትግል ብቻ አይደለም፣ መጠንቀቅ ይገባሃል። እነ ሽመልስ በዘዴ ነው አዲስ አበባን የማትረባ ከተማ ልናደርግ በዘዴ ውስጥ ለውስጥ እየሰራን ስለሆነ ከተማይቱን እናንተ አሁን ለምን አትፈጽሙም አትበሉ። ወደ ስልጣን ማዕከሉ ገብቶ ጠቅላይ ሚኒስትርነቱን የያዘው የኛ ሰው ነው። እኛ ውስጥ ውስጡን እናደርጋለን። የሚያለቃቅሱት ያለቃቅሱ፣ ሶፍት እንሰጥላቸዋለን የእንባቸው ማበሻ እንደሆን። እኛ ግን የመንግስት መቀመጫ ከተማ አዲስ አበባ በአራት ቦታ እንዲከፋፈልና እንዲመነምን አድርገን የበላይነታችን እናሳያል። ይህንን አውቀ ቤት እህል በልተ ዝም ብለ ተቀምጠ ለመብላት ለመብላት እኮ አህያም መጋዣም ላይጠግብ ይበላል። እረኛው ነው እየጎተተ አምጥቶ ወደ ቤቱ እንዲገባ የሚያደርገው። እምብርት የለሽ ፍጡር ከመሆን በውጭ ሀገር ያላችሁ ታፍናችሁ የተቀመጣችሁ በጥቅም የተደለላችሁ ለዚህ ዘረኛ ስርዓት አገልጋይ የሆናችሁ የአማራ ምሁራን፣ የሌላው የደቡቡ ምሁራን እንደነ ትዕግስቱ ይርዳው አይነት የተበላሹትን አይደለም የምናገረው። ጋሞ ጎፋ፣ ጅንካ፣ ገለብና መርባኮ የኦሮሞ ግዛት እንዲሆን በኦነግ ሸነ የውስጥ ሴራ እየተከናወነ ነው። ለዚህ ማስፈጸመ አባዱላ ገመዳ በአብይ ተሹሟል። ይህንን አውቃችሁ የአማራ ትግል እንዳይመስላችሁ የደቡብ ህዝብ ሆይ፣ በተለያዩ ቦታዎች የተሰማራችሁ አማራዎቹ ደግሞ ቀርጥፎ አማራ ስንት ነው? በተለያዩ የዓለም ቦታዎች የዲያስፖራ የሚለውን አልወድም፣ ሱዳን ሆኖ የሚኖረው ስንት ነው? እና ይህንን በተመለከተ ራሳችሁን ማደራጀትና በተለያዩ የትግል መስኮች በህዝባዊ እምቢተኝነትና አመፃ ይህንን የተጋረጠባችሁን አደገኛ ሰልቃጭና ዋጭ የኦሮሞማዊነት መንፈስ ማስወገድ መቻል አለባችሁ። አስፋው በዚህ ላይ የምትለውን ትልና መጨረሻ ላይ ወደ መዝጊያችን እንሄዳለን። እሺ፣ እኔም ዞሮ ዞሮ በጣም ማጠናከር የምፈልገው በፋኖ ላይ እና በፋኖ አካባቢ እየተካሄደ ያለው እና በተለይ አሁን የአማራ ክልል አካባቢ ትልልቅ ባለስልጣኖች ስልጣን እየለቀቁ ኦሮሞማው አይን አውጥቶ የአማራን ህዝብ ቀኝ ልግዛ ብሎ በአማራ በፋኖ ላይ የሚያደርገውን ነፃ ጣልቃ ገብነት ህሊናቸውን የቆረቆራቸው ሰዎች እርምጃ እየወሰዱ ነው። ከዚህ አኳያ እስቲ የአማራ አመራር ስልጣን መልቀቅ በተለይ ከፖሊስ ኮሚሽነሩ ተኮላ አፎክሩ ጋር ያለውን ፓርት ነገር አቅርብልኝና በሳቸው ላይ የተወሰነ ነገር ብዬ ወደ ሌሎቹ ጉዳዮች አመራለሁ። በረከት ካለ እሷን አጭር ፓርት አሳይልኝ የተወሰነ። በጣም ጠቃሚ የትግሉ አካል ነው። በተለይ ሌሎች ባንዶች ማስከበር አልቻለንም። የአማራ አመራር እየተከበረ
የአማራ አማራዊ ውርደት ላይ ተሳታፊ ሆኜ መከተል አልፈልግም ማለታቸው ተሰምቷል። ከዚህ ቀደም አቶ ገዱ አንደርጋቸው፣ አቶ ዮሐንስ ባያሌውና አቶ ላቀ አያሌውን በተመለከተ ያለመከሰስ መብታቸው ሊነሳ እንደታሰበ በተለይ አቶ ገዱ አንደርጋቸው አማራ ላይ በሚሰራው ህገወጥ ስራ አብየን ወጥረው መያዛቸው ምክንያቱ እሱ እንደሆነ አስቀድመን አጣርተን በማጋለጥ መዘገባችን ይታወሳል። በመጨረሻ ጠቅላይ ሚኒስትሩ አቶ ገዱ አንደርጋቸው ላይ እርምጃ ወስዶባቸዋል። በተጨማሪም ከቦሌ አየር መንገድ አዋርደዋቸው ወደ ውጭ እንዳይወጡ አንገላተዋቸው ተመልሰዋል። እስካሁንም አቶ ገዱ ድምጻቸው አልተሰማም። ይበንዲ እንዳለ ነበር የኮሚሽነሩ ዜና የተሰማው። የባዴን አመራር በአጠቃላይ ከዚህ ባለስልጣን ተማሩ ተብሏል። የቀድሞው የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበሩትን ኮሚሽነር አበረ አዳሙን ተክተው የሚሰሩት የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ ተኮላ አይፎክሩ የሥራ መልቀቂያ ካስገቡ 15 ቀናት እንደሆናቸው አረጋግጠናል። ይሁን እንጂ እስካሁን ድረስም ከክልሉ መንግስት ግልጽ ይሄ በቃ ይሄ ነው ሰዓታችን ያለፈው ነው። ጥሩ። ስለዚህ የአማራ ህዝብ ትግል እንግዲህ ለፍሬ የሚበቃውና የአማራ ህዝብ ነፃ መውጣት የሚችለው እንደዚህ ከፍተኛ አድርባይ ሆነው ለህሊናቸው ያደሩ ሰዎች አድርባይነትን በመተው የአማራ ህዝብ እንደዚህ በነፃ ሲገደልና የሌላውን የአማራን ዩኒፎርም ለብሶ የኦሮሞ ወታደር መጥቶ አማራውን ሲገድል እያየ ፖሊስ ኮሚሽነር ሆኖ መቀመጥ በቦታ ላይ ህሊናው ስላልፈቀደ ስልጣን አስገብቷል። አሁን ግን በሌላ የመንግስት ሚዲያ በስራ ላይ ነው ያሉት፣ በሶሻል ሚዲያው የሚነገረው ነገር አይደለም ይላል። ካልሆነ ሰውየው ካላስገባ ይሄው አቶ ተኮላ አይፎክሩ በአካል ቀርበው እኔ አላስገባሁኝም ስራ ላይ ነኝ ብሎ እኮ መግለጫ መስጠት ይቻላል። ሚዲያ ህዝብን ማታለያ ነው። ስለዚህ ስለ ኮሚሽነር ተኮላ አይፎክሩ ሌላው ሚዲያ ወይ መንግስት ሚዲያ ወይም የአማራ ሚዲያ መጥቶ ማስተባበያ መስጠት አይችልም። ህዝቡን ላለማረጋጋት ብአዴን እንዳይፈርስ ለማድረግ ብአዴን መፍረሱ ምልክቱ ይሄ ነው። ስለዚህ እንደዚህ አይነት ጀግናዎች ቢሞት እንኳን ታሪክ ሰራ፣ ስሙን ሰቀለ። እውነት ነው የምለው ይሄ ሰውዬ በትክክል ማስገብቷል ብዬ ነው የማምነው። ሌሎችም ተከተሉት። እነ ባንዳዎች እነ ደመቀ መኮንን አይፈድባችሁ፣ አይምሽባችሁ። ለቀው የመጡትን እነ ዮሐንስ ባያለውን እነ ገዱን ደግሞ ትላንት በሰሩት አትኮንናቸው። ትግል ላይ ነው ያለው። አየህ ምርኮኛን እንኳን ማርከ መልሰት አታታግላለህ እንኳን አብይ አህመድን ክደው የመጡ እቀፋቸው፣ ተንከባከባቸው፣ ጠብቃቸው። በዚህ መልክ ነው ወደ ድል የምትቃረበው እንጂ እነዚህ ባንዳ ተነክሰው ታኝከው እንደ ሸንኮራ ተጣሉ እያልክ አታጥላላ። ሌላው አይመጣማ የእነሱን እያየ ደመቀ አይመጣማ፣ ጥሩነህ አይመጣማ። ጥሩነህም አሁን እዛ ደህንነት እኮ አይደለም፣ በላዩ ላይ የደህንነት እኮ ነው ያለው። ያው የአብይን ዙፋን የተሸከሙት ቅድም እንዳየ። ስለዚህ ይሄ ትልቅ ነገር ነው። ሌላው ትግሉ ተቀጣጥሏል። እስቲ ሴቶቹ ሳይቀሩ ፋኖ ከኛ ካጠገባችን አይል ከሱ ጋር እንሞታለን፣ እንታገላለን፣ ጋሻችን መከታችን ነው የሚለውን የትግሉ በዚህ መልክ ነው የፋኖ ትግል እውን መሆን ያለበት። ጫካ ገብቶ ውጊያ ከመከላከያ ጋር አይደለም፣ ከህዝብ ጋር። ህዝብ እምቢኝ ብሎ እንዲህ ማለት አለበት? እሱን ልቀቅልኝ፣ በረከት እሱን ልቀቅልኝ እና አጠቃልላለሁ በእኔ በኩል ያለው በረከት እንግዲህ አንድ ጊዜ እስከምታመጣ ወይም ቁጥር አራትን ልቀቅልኝ እና ሴቶች ሳይቀሩ ልቀቅልኝ ያለችው እኛ ሆናችሁ የእኛ ንባ አይታችሁ ተመልሳችሁልን አክባሪ ይስጥልን። ግን በዛሬው ሀገር እኔ አሁን ባሌ ገና አላቂልን ወይ ካልመጣሁኝ ማለት ነው መጥቼ ከባን ቤት ገባለሁ። ቆቋሁ የትም አልገባለሁ። ልጅ ይጃለሁ፣ ገንዘብ ይጃለሁ። ፋኖ መጥፋት የለበትም። ጥላት ይጥፋ። ለምን ለትተነ ሜዳ ንሰጠ የምትለው ለማን ብለን አብረን እንሞታለን። አሁን መሮና የበሰለ እንጀራ እየመጡ እየበሉ ነው። ልጆቻችንን እየዘጉ እያስረቀፉ ነው። ለምን ይሆናል? ይሄ ነው ይበቃናል። ይበቃናል።
ብዙ ነው ጊዜ ቢኖርና ቢታይ ብዙ ነው። ዋናው ግን የፋኖ ህዝባዊ ትግል መሆን ያለበት እየጨረስኩት ነው። ህዝባዊ ትግሉ እንደዚህ ከህዝብ ጋር አብሮ ሞታለሁ ብሎ ህዝብና ፋኖ እጅና ጓንት ሆነው ፋኖ በያዘው መሳሪያ እያስፈራራ ዘራፊን እየተከላከለ አምባገነኖችን ግን መጣውልህ እያለ መዋቅሩን እያፈረሰ በራሱ ጠንካራ ሰዎች እንደገና አዲስ አስተዳደር እያዋቀረ በኢትዮጵያ ጉዳይ ላይ አሁን ባለው የእርቅ ኮሚሽንም ሆነ የጥቁር አንበሳ ብሔራዊ ንቅናቄ ባቀረበው የሽግግር መንግስት ሰነድ ላይ ተደራዳሪ አካል ሆኖ መምጣት መቻል አለበት ነው። ይሄ ነው የትግሉ ሁኔታ። ህዝቡ በዚህ መልኩ ወጥተህ ብለህ በአንድ እግሩ መላው አማራን ማንቀጥቀጥ መቻል አለብህ። በቃ እድል እንዳሰጠው ምንም ይሄንን ነው ማለት የምችለው። እድል ካለን መጨረሻ ላይ ፎቶዎች አሉ፣ እነሱን ፎቶዎች መልቀቅ ትችላለህ። በረከት በሂደት ውስጥ በማለት ነው። ውድ ተመልካቾቻችን እንግዲህ ስለ ሚዲያም አንስተናል። በአሁኑ ሰዓት ማንም ጋዜጠኛ የታሰረ የለም። ቢለነ ስዩም ቀሳፍታለች፣ ያው የእጅ ስራ ስለሆነች ለአብይ አህመድ ብዙ ተናግራለች። ነገር ግን የታወቀው ጋዜጠኛና ጸሐፊ የትም የማነቃንቅ እውነት ይዞ የሚወጣው ተመስገን ደሳለኝ ጸሐፊ አይደለም ወይም ጋዜጠኛ አይደለም ለማለት መስከረም አበራንም እንደዛ ለማኮሰስ ስትሞክር በህዝብ ድምፅ እነ መዓዛ መሐመድ እንዳሉ መታወቅ አለበት። ሚዲያዎቹ የሚታፈኑት በጠቅላላ እውነተኛ የሰብአዊ መብት ተከራካሪዎች፣ ማህበራዊ አንቂዎች፣ የዜና ማሰራጫ ወይም አውታር ባለሙያዎችና ባለሙያዎች ከነ ታምራት ነገራ ጀምሮ እንዲታፈኑ የሚደረጉበት ምክንያት ይሄ የኦሮሞማ ብልጽግናና የዘረኝነት መንፈስ አማራን የማጥፋትና ኢትዮጵያዊነትን ቅርሱን የማውደም ስራ በኦሮሞዋይነት መንፈስ ለማጥመቅ የተጀመረው ሴራ እንዳይጋለጥ በማድረግ ነው። የተቀሩ ሆዳም የአማራ ሚዲያዎችም አሉ። እነሱማ በቀጥታ በፖለቲካ የበላይ ባለስልጣናት አማካኝነት በሚሰጣቸው ማሰልጠኛና ከዛም ደግሞ መዘገብ በሚገባቸው መመሪያ ከደህንነቱ ክፍል በሚሰጣቸው ከውስጥም ደግሞ ከውጭ ሀገርም ቢሆን ቀለብ ከሚሰፈርላቸው ሆድ አደር ጋዜጠኞች ጋር በትብብር በመስራት የኢትዮጵያን ህልውና ለማጥፋት ነገ በታሪክ የሚያስጠይቃቸውን ተግባር በመፈጸም የሚገኙ አንዳንድ አንቃር የሚላቸው ሰዎች ሲጨንቃቸው ደግሞ ከመንግስት ጎን ገብቶ እንደ ለማዳ ታማኙ ፍጡር ጅራታቸውን ሲቆሉ እናያለን። ስለዚህ እነኚህ ለአገር ለነፃነት ለህዝብ ብለው ህይወታቸውን አስይዘው የሚታገሉትን የአማራ ህዝብም ሆነ የተቀረው ኢትዮጵያ ህዝብ በማናቸውም ሰላማዊ ትግል እና ህዝባዊ እምቢተኝነት ይህንን የኦሮሞማ ዘረኛ ተረኛ አገዛዝን በማዋረድ ያስፈልጋል። ስለዚህ እንግዲህ በአሁኑ ሰዓት መንግስትም ቀሳፋች መሆኑን የሚያሳየው የእለኒ የቢለኒ ስዩምና የለገሰ ቱሉ መግለጫዎች የሚጣርሱ አንዱ አሸባሪ አለ ሲል ሌላው የለም፣ ድርድር አለ ሲል ሌላው የለም፣ እኛ በግልጽ መደራደር አልጀመርንም እየተባለ ግን ይፋ እየወጣ እነ ኦሉሰጎን አባሳንጆ ወደ መቀለ ከዛም ወደ አዲስ አበባ ከዛም ከተለያዩ ከነ መረራ ጉዲና ሁሉ ሳይቀር ከነ ጆሃር መሐመድ እንዲህ አይነት ቀጣፊና ዘረኛ አገዛዝ እያጎናበደና እያታለለ የውሸቶች አለቃ በመሆን የሚሰራውን ስራ በያለበት ያለ ኢትዮጵያዊ በሀገር ቤት የሚሆነው በውጭ ሀገር በተለያዩ መንገድ ለዓለም አደባባይ አቅም በፈቀደ መጠን ትግልን አሳይተ ለእውነት በመቆም የኢትዮጵያ ዋስትናና ጥላ ከለላ መሆን ግዴታ አለብህ። ቤት ውስጥ ተደብቀና ታፍነ ሆድህን ብቻ በማስፋት ቦርጭህን እንዲሁ በማተለቅ ሳይሆን ለእውነት ህሊናን በማተለቅ ያለብን የእውቀት ኃላፊነትም ጭምር ለመወጣት ከወዲሁ መዘጋጀት አለብህ። ውድ ተመልካቾቻችን፣ አድማጮቻችን አሁንም ይህንን የምናደርገው ውይይት ስር የሰደደ ነው። በቃ ታሪክ እውነቱን እንዲፈርድ ድርድር መካሄድ አለበት። በሰንደቅ ዓላማ ላይ መግባባት የለም። አውቆ ነው አፄ ምኒልክ መርተው ድል ያስደረጉትን የአውዷን ድል በዓል እንዳይከበር ቦታው የሚፋቀው ወደ ወንዝ ስር እንዲከበር የሚደረገው የመነን የእቴጌ ጣይቱ ሐውልት እንዳይሰራ በእነ አዳነች አቤቤ የሚከለከለው ከዛ በተረፈ ቤተ መንግስት ላይ ያለው የሚፋቀው ከምኒልክ ሆስፒታል ላይ ስሙ በተለይ ከጡብ እንዲፋቅ የሚደረገው እንዲህ አይነት መሰሪ የሳይት ጡት ተተክሎ አማራ ቆረጠ የሚባለው የኢትዮጵያ ህዝብ ቁጥር በምኒልክ ጊዜ 5 ሚሊዮን ነው 7 ሚሊዮን በነበረበት ሰዓት ኦሮሞ 7 ታረደ እያሉ የውሸትን ንግርት ታሪክ እያሉ የሚያወሩበት ዘመን አብቅቶ እውነተኛ የታሪክ ክርክር በምሁራን ደረጃ ሳይደበቅ ማን አራጅ እንደሆነ ጡት ቆራ ወይም የወንድም ብልት ሰላቢ ማን እንደሆነ እውነት እኮ አለ እኮ። ስለዚህ ይህንን አውቆ በዚህ ጉዳይ ላይ ገደብ የለሽ ክርክር ተደርጎ በኢትዮጵያዊነት ጉዳይ ላይ እውነተኛ የታሪክ እምነት ከሌለ ኢትዮጵያ እንደማትቀጥል አውቃችሁ ሊያጠፉ ከተነሱ ሰዎች ጎን ላለመቆምና ከእውነት ጋር አብራችሁ ቃል ኪዳናችሁን ለማደስ ኢትዮጵያውያንን የምትሉ በአማራ ላይ የተቃጣው አደጋ ነገ እናንተንም ጭምር የሚጨርስ እሳት
የሚያቃጥላችሁ ሰደድ መሆኑን በመረዳት ከወዲሁ እንድትሰናዱና ማንኛውንም ህዝባዊ አመፅ መቀላቀል ትችሉ ዘንድ ግድ እንደሚጠንቀቃችሁ ማወቅ አለባችሁ። እንግዲህ ዝግጅታችንን ከማጠናቀቃችን በፊት አስፋው የምትለው ነገር ካለ መዝጋ ሰዓታችን አልቋል። አንድ ሶስት ለመጨረሻ ማስተረጋ ነጭ አጭር ሀሳብ ነው ያለኝ። የአማራ ህዝብ ንቅል ብለው ወጥተህ በአደባባይ አብዮት ለውጥ ማምጣት እንደሚችል ይታወቃል። ቲፒኤልኤፍንም ባንኩንም ታንኩንም ነጥቆ ወደ መቀሌ የላከው በጦርነት በጎሪላ ፋይት አይደለም፣ በህዝባዊ አብዮትና አምቢተኝነትና ትግሉን ዓለም አቀፋዊ ይዘትም ያለው አድርጎ በማሰማት ነውና፣ እስቲ እቺ እህታችንን ፎቶ እባክህ። አንድ ሴት አለች በጣም ቀጣይ የአማራ ህዝብን ብሶትና መከራ ምን ሊሆን እንደሚችል የሚያሳይ የእህታችንን ፎቶ ታመጣልኛለህ? እሱን እያየህ ነገ የአማራ ህዝብ እጣና መከራ ይሄ ነው። አማራ ከዚህ በኋላ በአብይ አህመድ አገዛዝ ከዚህ በኋላ ህይወታችሁ የሚያለቅስ ስቃይ መከራ ብቻ ነው። ስለዚህ እያለቀስክ እንዲያልክ መኖር አይቻልም በባርነት ውስጥ። ስለዚህ ተነስተህ የዚችን የእህታችንን የራስህን እንባ የሞቱትን አሁንም ያሉትን የሚሰቃዩትን በመላ ኢትዮጵያ የሚሰቃየውን አማራ ሁሉ መታደግ የምትችለው መደራጀትና በአጠቃላይ በያለህበት ህዝባዊ አመፁን አንቀጥቅጠህ መዋቅሩን ይሄ ያረጀ የብአዴንን ፈንግለ ጣለው። በቃ አብዮት ነው እኮ አብዮት እንደዚህ ነው። የአብዮት ባህሪ ይሄ ነው፣ ሌላ አይደለም። አብይ የመጣውን በዚህ ነው፣ ተመርጦ አይደለም የመጣው። አትፍራ አማራ። በቃ ይሄ ማን ነው ግዛቸው ሙሉ ነህ አጠገብ እየለቀመ ሲያስገድልህ ምን ጠብቃለህ? ምንድን ነው ለእሱ የሰጠህ ነፃነት? ለእሱ የመኖር ነፃነት የሚሰጠው ሌላ ኃይል አለ እንዴ? አንተ ለመግደል እሱ ነው። አንተ ቢያልሞት ወይ ተጋዳይ ኃይልን ተጠቀም። በቃ መልሶ የዚህ ጊዜ እጁን ሰብስቦ ቁጭ ይላል። ከህዝብ በላይ ጉልበተኛ የለም። ስለዚህ የአማራ ህዝብ ሆይ ከዚህ በኋላ ዝም ብለህ የምትተኛ ከሆነ ፍጠን፣ ለፋኖን ታደግ፣ ቶሎ ፋኖን ታደግ። ያለው ቀጣይ የአማራ እህቶች እናቶች፣ በአጠቃላይ ህይወታችሁ እንደዚህ እህታችን የለቅሶ የዋያታ የመከራ የሮሮ ነው የሚሆነው። ስለዚህ ከዚህ ውስጥ መውጣት መላው አማራ ይሄንን እያየ የዛን ህፃን ልጅ እያየ እኔ ፋኖ ያለው ገና አሁን ያላላቀቀ ልጅ የታገተበት ይህን ያህል ሞራል አተ ቁጭ ማለት የለብህም። እንደ ወንዷ ሴት ጫካ ግባ። ጫካ መግባት ሳይሆን ህዝባዊ ጫካ አድርገው ከተማውን፣ ቀበሌውን፣ መንደሩን፣ ቤትን፣ አካባቢን በሙሉ በቃ አስተጓጉለው። ከአንተ ከህዝብ በላይ ምንም ባለስልጣን ጉልበት የለው የለም። መንግስት ጉልበት የለው። አንተ ነህ ጉልበተኛ። ጉልበት የሌለው ጉንዳን መጥቶ አንተ ላይ ሊቀልድብህ አይገባም። ይህንን አቀጣጥሉ፣ ይህንን መከራ አሳልፋችሁ አታምጡ ነው ምለው። ከዚህ ውጡ ነው፣ በዚሁ ይበቃኛል። አመሰግናለሁ ስለተሰጠኝ እድል። እኔም አመሰግናለሁ። አስፋው ጀቤሳ ከጥቁር አንበሳ። ውድ ተመልካቾቻችን እንግዲህ እነኚህ ለፍትህ፣ ለእውነት፣ ለነፃነት፣ ለሙያቸው ሲሉ ከልብ ተክተው እየታተሩ የሚሰሩ ጋዜጠኞች፣ የሰብአዊ መብት ተከራካሪዎች፣ ማህበራዊ አንቂዎች በግፍ ሲታሰሩ፣ ወይዘሮ መዓዛ አሸናፊ ሆይ ሂሊናሽ የፍትህ ስርዓቱን ከማስከበር ይልቅ የፍትህ ስርዓቱን ወደ ማስረገጡ የተሸጋገርሽ፣ ህሊናሽ የተደፈጠጠብሽ፣ በሙያሽ የረከስሽ ስለመሆንሽ ኃላፊነት ሁሉ ከርቶሻል። ከአንቺ ስልጣን የእነኝን ኢትዮጵያን ለሚሰለቅቱ ሰዎች መዶሻ ከመሆን ይልቅ ለአንድ ጨዋ ሰው የቤት ሰራተኛ የሆነች ሴት ትሻላለች። የእነኛ የደምቢዶሎ ህፃናት የሴት ልጆች እናት ነሽና የእነሱ ጩኸት በጆሮሽና በቤትሽ ያንቃጭላል። የእነ ደሳለኝ ግፍ በደጃፊሽ ይጮኋል። የውርደትሽ መጠን በዚህ ይለካል። የፍትህ ስርዓቱ ዋና አካል ሆነሽ የዳኞች መብት በፖሊስ እንዳይከበር ስታስደርግ የቆየሽ ድብዳባ አራጋፊ ከመሆን ትሰወሪ ዘንድ ወይ አቋምሽን አጠንክረሽ ስርዓቱን ታገይ። ጥቅም ከበለጠብሽ ደግሞ እንደ ምንጣፍ መነጠፍ ስራሽ ነውና ምርጫሽ ነው። ከዚህ ውጭ እንግዲህ የተቀረውን ፖሊስም ወይ የመከላከያ ሰራዊቱም ይህንን እውነትን የተመለከተን ትግል የአማራውን በያለበት ውስጥ ለውስጥ ተደራጅተን ለመታገልና ማን ነው ለመደገፍና እነኚህን ስርዓት አልበኛና የውሸቶች አለቃ የሆኑትን ጠቅላይ ሚኒስትሩንም ጭምር ውስጥ ለውስጥ ለመታገልና እውነቱን ፍትው አድርገህ ይዘህ ወጥተህ ከህዝብህና ከንጹህ ኢትዮጵያውያን ጎን ለመቆም ሞክር። እንግዲህ ውድ ተመልካቾቻችን በዛሬው ቀን ያዘጋጀነውን ዝግጅት ከመዝጋታችንና በቀጣዩ እንገናኝ ከማለታችን በፊት እኔም ፋኖ ነኝ፣ ግፍን የምትጸየፍ የፋኖን ዓላማ የአማራን ህዝብ ትግል ከልብ በምደግፍ በቀጣዩ ተመሳሳይ ዝግጅት እስከምንገናኝ ባልደረቦችን
አስፋው ጀበሳን ከጥቁር አንበሳ ንቅናቄ እንዲሁም በቴክኒኩ በሮን የሚያገለግለንን በረከት አምበሉን እንዲሁ እንኳን እንግዲህ ለዚህ መልካም ውይይት አበቃን። በቀጣዩ ሰሞን እንግዲህ በሰላም ያገናኘን እላለሁ። እስከዛ ቸር ይግጠመን።